የይሳት ቀን በሎስ አንጀለስ ቅዳሜ ኖቨምበር 24 ከ4 ፒም ጀምሮ ኮሜዲያን ክበቦ ገዳ በአዲስ ወቅታዊ ቀልዶቹ ዘና እያደረገን ድምፃ ያየነው አርጋ ያመናል በለው ፕሮግራሙን ሞቅ ደምቅ ያደርገዋል ደራሲና ጋዜጠኛ ኤርምያስ ለገሰ የዕለቱ የክብር እንግዳ ነው ቦታ 5505 ዌስት ስሌፕሰን አቬኑ ሎስ አንጀለስ ካሊፎርኒያ ዘጠ0 አስት 6ድስት የምግቢ ዋጋ ጣፋጭ ጭራት ግብዣን ጨምሮ ባለ3ሳ ባለ5ምሳና ባለመቶ ተዘጋጅቷል የይሳት ቀን በሎስ አንጀለስደፍልዲማነውየውየውምውልድ ፍምሳ ማነውየውው የኢሳት ቀን በሂውስተን ቴክሳስ ቅዳሜ ኖቨምበር 17 ከ6 ፒኤም ጀምሮ ድምፃዊ ማህሪ ደገፋና ሙዚቀኛ ሰለሞን ካሳይ ዕለቱን ያደምቁታል ጋዜጠኛ ካሳውን ይልማና ጋዜጠኛ በፍቃዱ ሞረዳ እንግዶቻችን ናቸው ይሳትን ላለፉት ስምንት ዓመታት የጀርባ አጥንት በመሆን የተለያዩ አስተዋጽኦ ላደረጉ በሂውስተንና አካባቢው ለሚኖሩ ኢትዮጵያውያን ልዩ የእውቅና ሥነ ሥርዓት በኢሳት ኦፕሬሽን ሥራ አስኪያጅ አቶ ግሩም ይልማ ይካሄዳል የመግቢያ ዋጋ 25 ዶላር ብቻ ቦታ ግራንድ አፌርስ ባልሩም 9819 ቢሶኔት ስትሪት ሂውስተን ቴክሳስ 77036 ቅዳሜ ኖቨምበር 17 በይሳት ቀን አይቀርም ለበለጠ መረጃ 713 545 6731 ይደውሉ ሰላም ጤና ስጥልን አድማሽ ተመልካቾቻችን ይህ ፖለቲካችን የተሰኘው ፕሮግራማችን ነው ፖለቲካችን በእኔና በሀብታሙ አያሌው እየተዘጋጀ የሚቀር በሳምንት አንድ ቀን የሚቀርብ ፕሮግራም ነው በዛሬው ፕሮግራማችን ባለፈው ጊዜ ቃል በገባ ነው መሰረት የኢትዮጵያ ብሔረሰቦች ጥናት ኢንስቲትዩት ወይም ጥናት ማዕከል ያጥናው ጥናት ከዚህ ከምን አይነት አስተዳደራዊ ወሰን ወይም ያከላል ለውጥ ይካሄድ የሚል እንደ ናሙና እናነሰዋለን ብለን ነበረ ዛሬ በዝርዝር እናነሰዋለን። እንደምታስታውሱት ጠቅላይ ሚኒስትር ዶክተር አብይ በአደረጃጀትና በአስተዳደር ወሰን ላይ ለአምሳ ዓመት እስከ መቶ ዓመት የሚያገለግል ጥናቶች ተሰርተው ተግባራዊ የሚሆኑበት ሁኔታ መፈጠር አለበት ብለዋል ለዛ እንዲሆን ይሄኛው የኢትዮጵያ ብሔረሰቦች ጥናት ማከል መቼ ጠጠና ማን ያጠናው እንደ ግባት ሊያገረግል ይችላል የሚለውን በዝርዝር እንነጋገራለን ሀብታሙ አጠገቤን ያለው የኢንስቲቱቱን ጥናት በእጃችን ይዘናል በሱ ላይ መነሻ አድርገን እንነጋገራለን መንደርደራ ያሳብ ማንሳት ይችላል ሀብታሙ አመሰግናለ ድሚያስ እንግዲህ እንዳነሳኸው የኢትዮጵያ ብሔረሰቦችን የሚገል ጥናታዊ ሰነድ አዘጋጅተው የነበረው በደርግ ዘመነ መንግስት ነው ይህ በደርግ ዘመነ መንግስት የተዘጋጀው ጥናት በዶክተር ፍሳ አስፋው በመጽሐፍ መልክ ታትሞ በ208 ዓ ም ወጥቷል ጥናት የጥናቱ አንደኛው ዘርፍ አንዱ ክፍል ነው በተለይ የብሔረሰቦችን ማንነት በሚመለከት የሚመለከተው የጥናቱ አንድ ክፍል ነው አጠቃላይ ሰነዱ ግን እጅግ በጣም ሰፋ ያለ በርካታ ሙራን የተሳተፉበት ሰነድ ነው ይህ ሰነድ እንዳነሳው ለኢትዮጵያ በጣም የተሻለ መፍትሄ ሊሆን ይችላል ተብሎ ከሚታሰቡ ሰነዶች አንዱ ነው ሰነዱን በወቅቱም ከዛም በኋላ ባለሁት ጊዜ በርካታ የኢትዮጵያ ምሁራን የውጭ ሀገር ምሁራንም ቢሆን በተደጋጋሚ የኢትዮጵያ መልክ የኢትዮጵያ ቅርጽ የኢትዮጵያ አስተዳደር ስርዓት አጠቃላይ የኢትዮጵያን ህልውና ሊያስከብር ሊጠብቅ የሚችል ሰላምና ብልጽግናን ሊያመጣ የሚችል መሆን አለበት የሚል ነገር ያነሳሉ ያው እንግዲህ መንግስት እነዚህን ሁኔታዎች በቸልታ ማለፉ ትላንትም ዋጋ አስከፍሏል ዛሬም ዋጋ እያስከፈለ ነው በተመሳሳይ ሁኔታ አሁንም ወደማንወጣው ቀውስ እየወሰደ ነው ከዚህ በመነሳት ነው እንግዲህ እንዳልከው ዶክተር አብይም ጠቅላይ ሚኒስትር ዶክተር አብይም ሲያነሳ የነበረው በተመሳሳይ ሁኔታ መፍትሄ ሊሰጥ የሚችል ለረጅም ጊዜ ሊያገለግል የሚችል ስርዓት አወቃቀር ያስፈልጋታል ወደሚል ያነሱት እንግዲህ በእኛ በኩል ቀደም ብለን በዚህ ፕሮግራም በገባ ቃል መሰረት ይሄ እንደ ናሙና እንደ አንድ ናሙና የብሔረሰቦች ጥናት ኢንስቲቱሽን በዘመነ ደርግ ደርግ ሀላፊነቱን ወስዶ ኢንስቲቱሽኑ እንዲቋቋም አደረገ ዜን ጥናት ያለውን ፋይዳ ማየት ጠቃሚ ይሆናል የመንግስት አካላትም ይሄንን የጥናት ሰነድ እንደ መነሻ ቢያዩት በጣም ጠቃሚ ይሆናል ህብረተሰቡም እንዳዲስ በዚህ ሰነድ ላይ መወያየት ቢጀምር በጣም መልካም የመውጫ መንገድ ይሆናል ካለንበት ችግር የሚለውን ለማሳየት ያክል ያው እንደ ናሙና በፖለቲካችን ፕሮግራም አንስተነዋል ምናልባት ፕሮግራማችን እየሰፋ ከሄደ በተከታታይ በዝርዝር የብሔረሰቦችን ልሆና የምናይበት እድል ካለና ያለን ለጊዜው ግን በዛሬ ፕሮግራም ይሄንን ካነሳን እንደ መንደርደሪያ ይሄ ሰነድ የብሔረሰብ ጥናት ኢንስቲቱሽን ሰነድ መጀመሪያ የተነሳው ኢትዮጵያን እንደ ሀገር አውቆ ነው የሚነሳው ትልቁ ቫሊው እሱ ነው አንድ ሀገር የሚሰራበት ፒላር አለ ማይነቀል ፒላሮች አሏት አገር ማንኛውም ሀገር ፒላሩ እንዳለ ነው በምሶሶ ላይ አትጣላም ሁልጊዜም ምሶሶ ላይ ትመሰረትና እንደ ሀገር ግን በዛ ምሶሶ ላይ ተመስርተህ ምን መገንባት አለብን ምን አይነት ቅርጽ መያዝ አለበት በሚለው ላይ ነው የምትነጋገረው እንጂ እንደ ሀገር የአንድ የራስህን አገር ታሪክ ክደህ አፍርሰህ አትጀምርም ስለዚህ የብሔረሰቦች ጥናት ኢንስቲትሽን ሰነድ ቫሊዩን ከፍ የሚያደረገው ዋጋውን ከፍ የሚያደርገው አንዱ ኢትዮጵያን እንደ ሀገር አውቆ መነሳቱ ነው ይሄ ሰነድ ከዛ በደረሰበት ደረጃ ካለበት ሁኔታ ተነስቶ መልስ ለመስጠት ነው የሚሞክረው ይሄ ሰነድ የተዘጋጀበት ዋነኛ ተብሎ ከተቀመጡ ምክንያቶች ልክ ይሄ የሽግግር ወቅት ሲመጣ የ1966 ዓ ም አብዮቱን ተከትሎ ሲመጣ እነዚህ የአብዮቱ ተራማጅ ኃይሎች ካነሷቸው ዋነኛ ጥያቄዎች መካከል አንዱ ያው የሚታወቅ ነው የመሬት ላራሹ ጥያቄ የመሬት ላራሹን ጥያቄ ታኮ ግን የብሔረሰቦች እኩልነት ጥያቄ አብሮ ይመጣ ነበር ስለዚህ ደርግ የጃንሆይን ዘመነ መንግስት ከቀየረ በኋላ የንጉሱ ስርዓት አክትሟል የሚል አዋጅ ካወጀ በኋላ መሬት ላራሹን የመጀመሪያ ጥያቄ ነው በመሬት ላራሹ ላይ በአዋጅ ምላሽ ሰጠ ሁለተኛው ጥያቄ የብሔረሰቦች እኩልነት ጥያቄ ግን በአዋጅ የብሔረሰቦች እኩልነት በሚል የሚታወጅ ብቻ አይደለም ቀላል አይደለም ወቅቱ ያንን ለማወጅ የሚያስችል ምቹ የፖለቲካ ሁኔታ ስላልነበረ ይህንን አዘገየው የተመቻቸ መንግስታዊ ስልጣን መኖሩን እስኪያረጋግጥ ልክ ደርግ ከላይ እስከታች መዋቅር መዘርጋቱንና ስልጣን በቁጥጥሩ ስር ማድረጉን ሲያረጋግጥ ምንድን ያደረገው አሁንም ከዛ ወታደራዊ ከነበረ አስተዳደር በመኮንኖች ይመራ ከነበረ አስተዳደር እንዲህ አይነት ሀሳብ መምጣቱ በወቅቱ በእውነት የሚያስመሰግን ነው የብሔረሰቦች እኩልነት ጥያቄ ችላም የሚባል አይደለም ስለዚህ ይሄ ጥያቄ ምላሽ ማግኘት ያለበት በተገቢ ጥናት ላይ ተመስርቶ ነው ስለዚህ ይሄን ለማጥናት የሚያስችል ተቋም ማደራጀት አለብን ወደሚል ውሳኔ የተደረሰ ተቋሙ የመጀመሪያው የወሰዱት እርምጃ ይሄ ተቋም በመምሪያ ደረጃ መቋቋም አለበት አንደኛው ነው ሁለተኛ ከፖለቲካ መዋቅራችን ገለልተኛ መሆን አለበት የፖለቲካ መዋቅሩ ወይም በድርጅታዊ አሰራሩ መዋቅር ውስጥ ከገባ ተጽዕኖ ውስጥ ይወድቅና እና ስራውን አይሰራም ስለዚህ ከዛ ገለልተኛ መሆን አለበት ገለልተኛነቱን ለማረጋገጥ በሊቀመንበር ደረጃ ኮሎኔል ፕሬዚደንት መንግስቱ ኃይለማርያም የአገሪቷ በወቅቱ ምንድነ ያደረጉት እያንዳንዱ የሚጠበቅበትን ሊሰራ በሚያስችል ሁኔታ ስራው እንዲሰራ በካድሬ በኩል ወይም በሳቸው ፍቃድ ወደ መልመላ አልገቡ ገለልተኛ መሆን አለበት የሚለውን የበለጠ ውጤታማ ለማድረግ በወቅቱ ለነበረው የትምህርት ከፍተኛ ኮሚሽን ሀላፊነቱን ሰጡ የትምህርት ከፍተኛ ኮሚሽን ምሁራንን በማፈላለግ አንደኛ በቂ ልምድ ያላቸው በቂ እውቀት ያላቸው ጥናት ላይ ከዚህ በፊት የተሳተፉ በሚል እንዲመለምል አድርገው ትምህርት ከፍተኛ ኮሚሽን ያመጣቸውን ምሁራን አንድ በአንድ ራሳቸው ኮሎኔል መንግስቱ አነጋግረው ጣልቃ እንደማይገቡ ስራውን በእውቀታቸው ተመስርተው እንዲሰሩት ኢቨን ጽፈት ቤቱ ራሱ ከጫና ውጭ እንዲሆን ከፓርቲ ጽፈት ቤት ንክክ ያልሆነ ሌላ ቦታ እንዲደራጅ አድርገው ለጥናት የሚያስፈልግ ላይብረሪ ለእያንዳንዳቸው የጥናቱና የቡድን መሪዎች የሚያስፈልግ ጽፈት ቤት የስብሰባ አዳራሽ የመሳሰሉትን አሟልተው ለጥናቱ ማካያጃ በጀት መድበው በነፃነት ጥናቱን እንዲያካሂዱ ምቹ ሁኔታ የፈጠሩላቸው በዚህ ወቅት በጣም አሉ ከሚባሉ በወቅቱ አሉ ከሚባሉ አንቱ ከሚባሉ ሙራን መካከል በርካታ የሆኑት በጥናቱ ላይ ተሳተፉ ሲሳተፉም የለም ሁለት በጣም አስገራሚ ነገሮች አሉ እዚህ ጋር እነዚህ ተሰባስበው ሙሁራኖች ከመጡ በኋላ ምንድን ያደረጉት አንደኛ መስፈርቱ ሙርነት ልምድ ክህሎት ያለው በጥናት ሂደት ውስጥ የተሳተፈ የሚል ከዚህ ቀደም ሪሰርች በመስራት እውቀት ያላቸው ሁለተኛው ነገር ግን ፍላጎት ያለው ፍቃደኝነት በፈቃዳቸው በዚህ የቤረሰቦችን ጥናት በተመለከተ ሊያጠኑ ፍቃደኛ የሆኑ የሚል ነው ከተመልምለው በትምህርት ኮሚሽኑ ተመልምለው ከመጡት መካከል የተወሰኑት አካላት የለም በዚህ ውስጥ መሳተፍ እንቸገራለን የሀገሪቷ መሰረታዊ ፖለቲካ ጥያቄ አሁን ያለው ጥያቄ የኢኮኖሚ ጥያቄ ነው እንጂ የብሔረሰቦችን ጥያቄ ለመመለስ የሚደረግ ጥናት ወቅቱን ያልጠበቀ ነው የሚል ሀሳብ ያነሱ ነበሩ እነዛ ሀሳባቸውን ይዘው ከጥናት ቡድኑ ገለል ብለዋል አልተገደዱም መሄድ ፈቃደኛ ሆነው ይሄ ተገቢ ጥያቄ ነው መመለስ ያለበት ያሉ ምሁራኖች ናቸው እነዚህ ምሁራን ከተሰባሰቡ በኋላ እንዳልከው ኢትዮጵያን እንዳገር አውቀው ስለተነሱ ኢትዮጵያ ማለት ምንድናት የሚለውን አውቀው ስለተነሱ ጥናቱን በቀላሉ ለማካሄድ ከኮንፊዥን ወጥተዋል እንደ ሀገር አገርን እንደ ካወክ በኋላ በሀገር ውስጥ ስላሉ ብሔረሰቦች ለማጥናት ምቹ ሁኔታ ይፈጠረ አሁን ችግሩ እንደ ሀገር አገር አውቆ ያለመነሳት ችግር ነው እሱን በተወሰኑች ደቂቃ ላንሳ እንደ ሀገር ኢትዮጵያን ማወቃቸው ያለው ፋይዳ አሁንም በተደጋጋሚ ፖለቲካችን ሁሌ እንደ አገር ክዶ ስለሚነሳ የተወሰኑ ነጥቦች ማነሰው አንደኛ ኢትዮጵያ ባለማችን ውስጥ ካሉ ራሱ ከስያሜ ጀምሮ ኢትዮጵያ የሚለው ስያሜ በጥንታዊነት ወይም በጥንታዊ ስምነት አለማችን ውስጥ ካሉ በጣም በጥንታዊነት ከሚታወቁ ጥቂት ሀገሮች ተርታ አንዱ ኢትዮጵያ የሚለው ስያሜ ነው ይሄ ጥንተ ስያሜ በኢትዮጵያዊነት ዝም ብሎ በፍላጎት በተረት ምናምን ሳይሆን በሁለት መሰረታዊ ነገር ይደገፋል አንደኛው በጥንተ ታሪክ የምናነሳው ይሄ መጽሐፍ ቅዱስን መሰረት የሚያደርገው ነው በመጽሐፍ ቅዱስ ላይ ገና በጠዋት ታሪክ ይሉታል አባቶች ሲገልጹ በተደጋጋሚ ከአርባ ጊዜ በላይ በመጽሐፍ ቅዱስ ተደጋግሞ የተገለጸ ስም ነው የሚለው ነው እንደ ማስረጃ የሚነሳው ሁለተኛው ከክርስቶስ ልደት በፊት የነበረው የግሪኩ ጸሐፊ ሄሮዲቶስ ደጋግሞ ኢትዮጵያ የሚለውን ስም ማንሳቱን እንደ መነሻ ይወሰዳል ይሄ በመጽሐፍ ቅዱስ ላይ ከክርስቶስ ልደት በፊት ከክርስቶስ ልደትም በኋላ እነ ዳዊት ከክርስቶስ ልደት በፊት የነበሩት ኢትዮጵያን ደጋግሞ ያነሱ ነበረ ከታሪክ ጸሐፊያን መካከል ደግሞ ሄሮዲቶስ እንደ መነሻ ይጠቀሳል ይሄ የአሁን ያለው መጠሪያ በእርግጥ አሁን ላለችው ኢትዮጵያ ነው አይደለም የሚለው ሰፋ ያለውን ከግብፅ ደቡባዊ መለስ ያለውን በርከት ያሉ የአፍሪካ አገራቶችን ወደ ኤዥያ እስከ የመን መዳረሻም የሚሄድ መጠሪያ ይሆንና በኋላ ግን እያነሰ መጣ ነው ይሄንኑ መጠሪያ የአክሱም ዘመነ መንግስት ወይም የአክሱም ዘመነ መንግስት ጥናት ላይ ደግሞ የሚጠቀስ ነገር አለ በአክሱም ዘመነ መንግስት ደግሞ በአራተኛው ክፍለ ዘመን ላይ የዘመኑ የአክሱማዊት መንግሥታዊ ስርዓት መሪ የነበረው ኢዛና በአራተኛው ክፍለ ዘመን ላይ በድንጋይ ላይ ቀርጾ ካስቀመጣቸው ጽሁፎች መካከል ይሄ በአርኪኦሎጂ የተረጋገጠ ኢትዮጵያ የሚለው ስምም ተቀርጾ እናገኘዋለን ይሄንን ስርጉ አብለስላሴ እኔ እንደማስረጃ በጣም ከምወዳቸው የታሪክ ጸሐፊዎች መካከል ስርጉ አብለስላሴ ኤንሽንት ኤንድ ሚዲቫል ኢትዮጵያን ሂስትሪ ሚል በ1972 የታተመ መጽሐፍ አላቸው በዚህ ላይ የአርኪኦሎጂ ጥናቶቹንም ዝርዝር ዘርዘር አድርገው ያነሳሉ በስድስተኛው ምዕት ዓመት መጀመሪያ ላይ የአጼ ካሌብ ዘመነ መንግስትን በሚመለከት ደግሞ ይሄ ከቢዛንታይን ቢዛንታይን የሚባሉት የግሪክ ቱርክ በዛን ጊዜ አሁን በግሪክ በቱርክ የተከፈለው አካባቢ እናነሳለን በዚህ አካባቢ የነበሩ የቢዛንታይን መልእክተኛ የነበረ አንድ ከቡድኑ መካከል የነበረ ታሪክ ፀሐፊ የጻፈውም የአጼ ካሌብን ታሪክ በጻፈበት ጊዜ የስድስተኛውን ክፍለ ዘመን ኢትዮጵያ ታሪክ ላይ የኢትዮጵያውያን ንጉስ ብሎ ነው የሚጠራቸው ይሄ የውጭ ጸሐፊ ያረጋገጠው ስርጓ ብለስላሴ ይሄንንም በዚሁ ኤንሸንት ሚዲቫል ኢትዮጵያን ሂስትሪ ላይ ይጽፉታል ስለዚህ እነዚህ በኢትዮጵያ በመካከለኛው ላያይዘው ፈልጌ ነው እንግዲህ ርሊ ፔሪድ ከክርስቶስ ልደት በፊት አራተኛ ሶስተኛ ስድስተኛ ክፍለ ዘመን ድረስ ከመጣም በኋላ በዚሁ ዘመን ይሄ ስድስተኛ ክፍለ ዘመን አካባቢ ኢትዮጵያን ከጎበኙ ጸሐፊዋን መካከል ደግሞ ከአዝማስ የተባለ ጸሐፊ የኢትዮጵያውያን ከተማ ይላታል ያክሱም ይሄም ገና ማለት ርሊ ኤንሸንት ፔሪድ ኢትዮጵያን ሂስትሪ ላይ የሚነሳ ነው ከዛ በመካከለኛው ዘመን የምንለው 14ተኛው ምዕት ዓመት አካባቢ ደግሞ የመካከለኛው ዘመን የኢትዮጵያ ታሪክ አዲስ ዘመናዊ አገር በመስራት ታሪካቸው የሚነሳ አምደጽዮን ናቸው የአምደጽዮን የዜና መዋል ጸሐፊም ራሳቸው አምደጽዮንን የኢትዮጵያ ንጉስ ነው የሚላቸው እንደውም በዜና መዋሉ ላይ እንግዲህ 14 ኛ ክፍለ ዘመን መካከለኛ ታሪክ ነው እንመልቅ አሁን የምንከራከረው 19 ኛ ክፍለ ዘመን ላይ ሆነን ኢትዮጵያን አፍርሰን እንደገና እንስራ የሚል ክርክር ውስጥ ነው የምንገባው ንጽህ በረደተ ጊዜ ኢየሱስ ክርስቶስ ኃይል ወመዊያ ዘገብረ እግዚአብሔር በእዲሁ ለአምደጽዮን ንጉሰ ኢትዮጵያ የሚል ነገር አምደጽዮን ኢትዮጵያ ነው የሚለውን ይሄ ሃጂኦግራፈርስ ገድ ለታሪክ ቢሆን የጻፈውን ነው የሚያሳየው ከዛ ይህን 15ኛ 16ኛ ክፍለ ዘመን የዘራ ያቆብ የገላዲዮስ ታሪክ በውጭም በውስጥም የጻፉ ጻፊዎችን ታሪክም ስናይ የኢትዮጵያ ነገስታት ይያለ ነው የሚጣራቸው ከዛ ይመጣና 17ኛው ክፍለ ዘመን የኦብሉ ዶልፍ የሚባለው የጀርመኑ ደግሞ የታሪክ ጸሐፊ እንደዚሁ የኢትዮጵያን ታሪክ በሚጽፍበት ጊዜ እርሱ ከጎርጎሪዎስ ከሚባሉ መንግስት እየወሰደ የጻፈው ቢሆንም ኢትዮጵያን እንደ ሀገር ግን የኢትዮጵያ ነገስታት እያለን ነው የሚመጣ ከ17 ጀምሮ እስከ 10 እስከ ዘመነ መንግስት ስትመጣም ነገስታቱ በሙሉ የኢትዮጵያ ንጉሥ ነገስት እየተባሉ ነው የሚጠሩት ስለዚህ ኢትዮጵያን እንደ ሀገር ዴሞክራሲያዊ ነበሮች ሆይ ሁሉንም አኮምዴት ያረጋሉ ይ ስርዓቱም እንደበረ የሚለው እንደ እንደ ተጠበቀው ችግሩ እንደ ሀገር ግን ኢትዮጵያን ተቀብለ ታሪክም ዓለምም የሚያቃተን ከክርስቶስ ልደት በፊት ጀምሮ የምትታ የምትታወቅ አገርን ተቀብሎ ነው የሚመጣው ከዛ ልክ ይሄ ስርዓት አሁን በዝርዝር በኋላ እናንሳው መለስ ጋ ሲደርስ ደግሞ የመቱ ዓመት ታሪክ ልና ይሄን በሙሉ አፍርሶ ነው የሚነሳው ስለዚህ የብሔረሰቦች ጥናት ኢንስቱሽን ትልቁ ትርጉም ያለው በኢትዮጵያ እንደ ሀገርን በማወቅ ላይ ያልተዛባ ነገር መሆኑ ነው በመነሻ የለ ማለት ነው አስረዘምኩት ያው እንግዲህ ወደ እኔ ወደ ፖይንቶቹ ወደዚህ ወደ ነው ሄድ ፈልገው የዚህ የኢትዮጵያ ብሔረሰቦች ጥናት ማከል። አንዱ ዶክተር ፍሳ አስፋው እንዳነሱት በመጽሐፋቸው ላይ ምናልባት ርዕሱንም ግልጽ ለማድረግ የኢትዮጵያ ብሔረሰቦችን የሚገል ጥናታዊ መዘክር ብዛትን ምንነትንና ማንነትን አሰፋፈር እነዚህን ማዕከል ያደረገ ጥናት ነው ያጠኑት ምን ያህል ብዛት አላቸው ምንነታቸው ምንድን ማንነታቸው ምንድን አሰፋፈራቸው ምንድን ኢንስቲቱቱ ያጠናው ነገር ነው ይሄ አይ ቲንክ በ1979 በኢትዮጵያ አቆጣጠር ይመስለኛል ይሄ አንዱ እሳቸው የጥናቱ አካል ነበሩ በኋላ በዝርዝር እናየዋለን እነማን ናቸው ሰዎቹ ስንል ዶክተር ፍሳ አስፋው የዚህ የኢንስቲቱ አካል መሆናቸውን አንስተዋል እዛም በውስጥ አለ ሌላ ምናልባት ሁለተኛው ነጥብ የኢንስቲቱቱን ለማቋቋም ለምን ዓላማ ነው የተቋቋመው ቅድም እንዳልከው አንተ እንደ ባክግራውንድ ኢትዮጵያን ተቀብሎ የኢትዮጵያን ታሪክ ተቀብሎ የኢትዮጵያ ማንነትን ተቀብሎ ለማጥናት መሄዱን እሳቸውም በጽሁፋቸው ላይ ያነሱታል ወደ ስፔሲፊክ ወደ ጥናት አላማ ስንገባ እኔ ያየሁት የጥናቱ ሁለት ዓላማዎችን ያየሁት አንዱ የብሔረሰብን ጥያቄ ከመንግስት ምስረታ ከአስተዳደር ክልል እና ከህገ መንግስት ቀረጻ አንጻር ለማዛመድ እና እንደ ግብአት ለመጠቀም አንድ አላማ ያደረጉት ነው በአጭሩ መንግስት እንዴት ይመስረት አስተዳደራዊ ክልሎች እንዴት ይዋቀሩ ህገ መንግሥት እንዴት ይቀረጽ ሁለቱን ማዕከል አድርጎ እንዴት ይቀረጽ የሚለውን እንደ ግባት እንዲያገለግል ነው በዛ ወቅት የተቋቋመው ሁለተኛ ቅድም አንተ ያነሳኸው ለኢትዮጵያ እድገትና አንድነት ለዘለቄታ ሰላም አብሮ ለመኖር የሚበጅ ምክር ሀሳቦችን ለማምጣት ነው ስለዚህ በወቅቱ የነበረው ስርዓት ይሄንን የኢትዮጵያ ብሔረሰቦች ጥናት ማዕከልን ሲያቋቁም ችግር አለ ብሎ የተነሳው የመንግስት ምስረታ ላይ የአስተዳድራዊ አከላለል ላይ የህገ መንግሥት ቀረጻ ላይ እነዚህ ግን ማሳካት የሚፈልጉት ግብ የኢትዮጵያን እድገት አንድነት እና ዘለቄታ ሰላም እነዚህን ለማሳካት ነው በዚህ ደረጃ የተቋቋመ ተቋም ነው እንዳልከው የፓርቲ ውሳኔ ከወሰኑ በኋላ በደርግ ስርዓት ውስጥ የሄዱበትን መስመር በጣም እንደ ልምድም እንዲሆን ነው እያነሳን ያለ ነው ቅድም እንዳልከው የከፍተኛ ምርት ትምህርት ኮሚሽኑ በምሁራንን እንዲያፈላልግ ሶስት ታርጌት አድርገው ሶስት መስፈርቶች ከትምህርት ዝግጅታቸው ልምዳቸውና ፈቃደኝነታቸው በተለይ በምርምርና ጥናት ላይ ለመስራት ፈቃደኛ መሆናቸውን ከዛም በኋላም ትኩረት እንደተሰጠ ለማሳየት በእርግጥ የፓርቲው ሊቀመንበር ኮሎኔል መንግስቱ እንዲያናግሯቸው በተናጠል አወያይተዋቸዋል ይሄ በተናጠል ማወያየት እንግዲህ ሰውየው ካላቸው ግርማ ሞገስና ካላቸው አስፈሪነት ተነስቶ ሰዎች ቢላሉ ወይ ራሱ እኔ ጥያቄ አለኝ በዚህ አጋጣሚ አንድ ነገር ማንሳት እፈልጋለሁ ፐርሰናሊ ይሄንን ጥናት እናነሳ ይሄ ስርዓት በጣም ጥሩ ነበረ የደርግ እያልን አደለም ቢያንስ ስርዓቱ የሄደበት መንገድ እና አንዳንድ ከኋላ ያሉ ነገሮች ጠቃሚ ነገሮችን መውሰድ ስለሚያስፈልግ ነው እንጂ ያ ስርዓት የፈጠረውን ሜስ የፈጠረውን ግድያዎች የፈጠረውን ቀሽብርም ነጭሽብርም የሚባሉት ነገሮች ምናልባትም እያንዳንዳችን የዛ ስርዓት ሰለባ የሆንባቸው ነገሮች ይኖራሉ ስለዚህ እያንዳንዱን ነገር ሰለባ ስለሆንን ክፉ ክፉን ብቻ እናነሳለን ማለት አደለም ከግምት እንዲገባ ወይም ደግሞ ያንን ስርዓት አምተን ፕሮሞት ለማድረግ አደለም በተጨባጭ የተሰራው ስራ ምንድን ነው ያ ስራ ይጠቅማል አይጠቅምም የሚለውን ነገር ወደ ኋላ ሄደን ማየቱ ነው እንደ እንደ በስላቅ ላስገባው ብዬ ነው በንትን ስለዚህ አሁን አንዱ መከራከሪያቸው የነበረው ቀደም እንዳልከው የኢኮኖሚ ጥያቄ ይቅደም የብሔረሰብ ጥያቄ ይከተል ብሎ የወጡም ሰዎች አሉ በወቅቱ አሁን አንድ እስቲ ትርክት ከህዋት ጋር ምን ዝርዝር እመጣለሁ የብሔረሰብ ጥያቄ የተመለሰው በእኛ ጊዜ ነው ነው እንግዲህ ከ83 በኋላ ነው የሚባለው እዚህ ላይ ግን በግልጽ ይሄንን ጥያቄ እንመልሰው የሚል ኮንሰፕት ነው ይሄንን ጥናትም ያመጣው ከዛ ጋር ያለው ጥሎ የወጡ ሰዎችም አንዳንዶቹ ኢኮኖሚ ችግር ይቀድማል ስለዚህ ኢኮኖሚ ላይ እናተኩር ተኩር የሚል ነውና ያ ናሬሽን ይሄ እነመለስ የተከተሉት ናሬሽን ወይም አዲስ ኢትዮጵያ የሚለው ኮንሰፕት የብሔረሰቦችን ጥያቄ ፈታው እኛ ከመጣም በኋላ ነው የሚለውን አንቲንክ አንዱ ውድቅ የሚያደርገው ይሄ ሰነድ ይመስለኛል ከዛ ተነስተን እስቲ የሰው ኃይሎቹን እንያቸው አሁን እንዳልነው ሪሊ ክሪም የሆኑ ሰዎች ነው የተመረጡት ይሄ የከፍተኛ ትምህርት ኮሚሽኑ የመረጣቸው ሰዎች እነማን ናቸው አደረጃጀታቸውስ ምንድን ነው ምናልባት ዶክመንቱ እጅ ላይ ስላለ በክፍል እንደ ክፍል አንድ ያየሁት ከዚህ የኢትዮጵያን ይዘው መነሳታቸው እንደ ሀገር አውቀው መነሳታቸው አንድ ፖይንት ነው ከዛ የኢትዮጵያ ምንድነው ጥያቄ መሰረታዊ ጥያቄ አንድነቷን ለድርድር የሚያቀርብ አደለም ምንድን ነው ኢትዮጵያ ውስጥ ያለው ጥያቄ አንደኛው የመሬት ላራሹ ጥያቄ ነው ወይም የኢኮኖሚ ጥያቄ ነው የኢኮኖሚ ብቻ ሳይሆን የመሬት ላራሹ ጥያቄ የእኩልነትም ጥያቄ አብሮት ይነሳል በሚል ስለሆነ ታኮ ስለመጣ የብሔረሰቦችን ጥያቄ እንዴት ነው መመለስ ያለብን አሁን እንደ አገር ብዙ ጥሩ ያሳለፍንባቸው ጊዜያቶች አሉ መጥፎ የታሪክ ጊዜ ነበረ በጣም ወርቃማ የሚባል የታሪክ ዘመን ነበረ በጣም ጨለማ የሚባል የታሪክ ጊዜ ነበረ በጣም ጦርነት የበዛበት ጊዜ ነበረ የጦ ከጦርነት ደሞ ፎይታ የተገኘበት ጊዜ ነበር ስለዚህ በአንድ ሀገር ከአለም ተለይታ ለኢትዮጵያ የተለየ ገጠማት ነገር ባይኖርም በአለም ታሪክ ውስጥ ኢትዮጵያ ልክ እንደ ሌሎቹ የዓለማችን ታሪኮች ሁሉ እንዳውም ከቀኝ ገዢና ከውጭ ወራሪዎች ራሷን ተከላክላ ዴሞክራሲ በማይታሰብበት ዘመን የዴሞክራሲ ፅንሰ ሀሳብን ባልነበረበት ዘመን ስለ ዴሞክራሲ ማውራት ይቸግራል ያም ሆኖ ለዓለማችን የዴሞክራሲ ጅማሮ የዲሞክራሲ ፅንሰ ሀሳብ ምን እንደሚመስል ለዓለም ካበረከቱ ሀገሮችም ተርታ የምትቀመጥ ናት ያው እኛ በራሳችን ታሪክ እርስ በርስ የምንጣላ ሰዎች ሆነን እንጂ ኤርሊ 16ድተኛ ክፍለ ዘመን የነበረው የገዳ ስርዓት ሌሎች በውስጡ የተለያዩ ችግሮች ያሉበት ቢሆን እንኳን ዲሞክራሲ ለዓለም ለማስተማር ቀዳሚ የነበረ የኢትዮጵያ ሀብት ነው አሁን በብሔር እየተካፈልን ምናነሳ ምንጥለው ከመሆኑ ጋር ተያይዞ የተዛባ ነገር ቢነሳ ስለ ስልጣኔ ስነሳ አክሱማዊት ስልጣኔ ላይ የማን ነበረ የኢትዮጵያውያን በብዙ መንገድ የሚነሳ ነገር አለ ይሄ የዛ ነው እነመለሽ እንደሚሉት የአክሱማዊት ሎላ የታዝመኑ ነው ወይስ ማን በዚህ ስልጣኔ ውስጥ የራሱን አሻራ ጥሎ አለፈ የሚለው እንደ መነሻ ስለማያዩት ነው ያው የብሔረሰብ ፖለቲካ አንዱ ችግር ይሄው ነገር ስለሆነ ዞሮ ዞሮ እነዚህ የጥናቱ ቡድንን አካላት እንዳልከው ተመለመሉ መጀመሪያ ችግሩ ተለየ ይህን ችግር ሊፈታ ሊፈታ ያስፈልጋል ስለዚህ ዋናው ነጥብ የብሔረሰብ ጥያቄ ምላሽ የተሰጠው በዘደርግ ዘመነ መንግሥት ነው የብሔረሰብ ጥያቄ በበቂ ሁኔታ ምላሽ ሊያገኝ ይገብ ጥያቄ ሆኖ በብሔረሰብ ደረጃ የዘመኑ ፖለቲካ ስለሆነ ነው ከዛ በፊት ኢትዮጵያ ውስጥ ብሔረሰቦች የሉም አይደለም ብሔረሰቦች አሉ ብሔረሰቦች የተፈጠሩት በደርግ ዘመነ መንግስት አለ ባህል ነበረ ቋንቋ ነበረ መስተጋብር ነበረ አንዱ ከሌላ ጋር ይዋለዳል ሊጋባል የፖለቲካ ኤሊቶች ጋር ለመምራት የሚጠቀሙት አንዱ አንድ ጊዜ ሃይማኖትን አንዳንድ ጊዜ መደብን እንደ መታገያ ይወስዱ ነበረ ካልሆነ በቀር በህዝብ መካከል ግልጽ የሆነ መስተጋብር ያለበት የብዙ ብሔረሰቦች የብዙ ቋንቋዎች የብዙ ባህሎች ድምር ውጤት ነው አገሩን አይቆየችው መልካም ይሄ ከሆነ ይሉና በየጊዜው የሚፈጠሩ ችግሮችን የደረሰው መንግስት መፍታት ስላለበት በደርግ ዘመነ መንግሥት ከተነሱ ቤዚክ ጥያቄዎች እነዚህ አንዱ ስለሆነ መሬት ላራሹ በዋጅ ተመለሰ ከዛ በኋላ የብሔረሰብ ጥያቄ ነው የብሔረሰብ ጥያቄ ይመለስ ሲባል ርሚያስ እንዳልከው ኖ እዚህ ውስጥ አንሳተፍም የኢኮኖሚ ጥያቄ ነው አገሪቱ አሁን ያላት ያሉ ምሁራን ፈቃደኝነት የሌለው መተው ይቻላል ስለተባለ ትተው ሄዱ ፈቃደኛ የሆኑ ሞራን ገቡ ስለዚህ ወደ ሁለተኛው እርከን ተሄደ ማለት ነው ሁለተኛው እርከን ደግሞ አደረጃጀት ነው ሞራኑ በአምስት የጥናት ቡድን ተከፍለው እንዲደራጁ ተደረገ እነዚህ አምስት የጥናት ከአደረጃጀቱ በፊት የተዋይሎ አይሻልም የአደረጃጀቱን የማነሳው የሰዋይሉን አይተ አደረጃጀቱን ብታይ ኢምፖርታንት ነው ነው ብናይ ኮሎኔል መንግስቱ እያንዳንዱን እየጠራ ግለሰቡጠራ ነገረ ስለዚህ ተለይተው ታወቁ ማለት ነው እነዛ ሰዎች ናቸው በኋላ ሰዎች ወደ በአምስት አደረጃጀቶች ካፍለው ከተቋቋመ በኋላ አደረጃጀቱ ስለዚህ ግለሰቦቹ የቱጋዊቱ ጋር በኋላ እናየዋለን ግን ለሰው ጥሩ ስል እንዲሆን የተመረጡት ሰዎች እውነት የወቅቱ ሊቃን ነበሩ ወይ የወቅቱ የመፍትሄ አካል የሆኑ ሰዎች ክሪም ናቸው ወይ ምርጥ ምርጥ የሚባሉ ምሁራን ነው ወይ የሚለውን እንድናየው ብዬ ነው ማለት ደርግን በአንድ በኩል ምሁራንን በሌላ በኩል ማየቱ አስፈላጊ ነው ነው ነውከዛ ወደ አደረጃጀቱ እንመጣለን አደረጃጀቱ ቀላል ነው አምስት ዝርዝሮች ጠቅሰን የምናልፈው ዞሮ ዞሮ የምሁራኑ ስም ዝርዝር በአምስቱ ምድ አምስት አምስት እኔ የተደረገው ያሉ የመጡትን ምሁራን እንደየሞያቸው በየፍላጎታቸው ባላቸው ልምድ በአምስት ዘርፍ እንዲመደቡ ተደረገ እነዚህ ምሁራን እንደኛ ዶክተር ክነፈረግብ ዘለቀ ዶክተር ላጲሶ ጌታሁን ደሌቦ አቶ ስዩም ወልዴ አቶ ዮሴፍ ያሲን በዘመኑ ከነበሩ ይቅርታ የሱፊያስን ማንነትአሰባሳቢ ማንነት የጻፈው የሚገርም መጽሐፍ ሱፍ እነዚህ አምስት አካላት በታሪክ ጥናት ቡድን ውስጥ የተካተቱ ናቸው ዶክተር ላጲሶ ጌታ ንዴ ሌቦ ይታወቃሉ የታሪክ ሙር ናቸው ዶክተር ክነፈርግ ብዘለቀ በታሪክ ውስጥ ብዙ ሲባልላቸው የምንሰማ ነው አቶ ስዩ ና አቶ የሱፊያሲን አንተ እንዳነሳኸው ሌላው ሁለተኛው ክፍል ላይ ያሉት ደግሞ ወይም ሁለት የተለያየ ዘርፍ ወይ አንደኛ ሁለተኛ ለማን በቡድን ለይተናቸው ነው በባህልና በቋንቋ ዘርፍ ላይ ደግሞ ዶክተር ኃይሉ ወልደ ሚካኤል ቡድኑን የሚመሩ ዶክተር ኃይሉ አራያ ተደምበ የሚታወቁ ዶክተር ፍሳሐ አስፋውና ዶክተር ታያላሮ እነዚህ አራቱ ደግሞ በባህልና በቋንቋ ዘርፍ ጥናቱን የሚመሩ ዶክተር ፍሳ ይሄን መጽሐፍ ዶክተር አስፋው የዚሁ የኢትዮጵያ ብሔረሰብ ብሔረሰቦችን የሚገልጽ ጥናታዊ መዘክር ሪፖርቱን ያወጡ ሰነዱን አንደኛውን ክፍል ብቻ ለህትመት ያበቁት ናቸው ሶስተኛው ያስተዳደርና ሸንጎ ዘርፍ የሚባለው ክፍል ነው ዶክተር አስመላሽ በየነ ቡድኑን ይመሩታል አቶ ወርቀነ ሳፊ አቶ ወልደ ማርያም ገብረ ህይወት አባል ዶክተር አሰፋ መድህኔ እና አቶ ጌታውን ወርቁ የሚሳተፉበት አንድ ቡድን ነው ከዛ ቀጥሎ በኢኮኖሚና መልካምድራዊ ዘርፍ ደግሞ ጥናት የሚያካሂዱ እንደዚሁ አራት የቡድን አባላት አሉ አቶ ታዬ ወርቁ የቡድኑ መሪ ዶክተር እሸቱ ጮሌ አባል አቶ ጀነነው አየለና አቶ ተሾመ ወልደሰማያት በኢኮኖሚና መልካምድራዊ ዘርፍ ላይ ጥናቱን የሚያካሂዱ ነው የተሰየሙ ናቸው የመጨረሻው በህገ መንግሥት ዘርፍ ነው በህገ መንግስት ዘርፍ ደግሞ ዶክተር ፋሲል ናሆም ቡድኑን እንዲመሩት ዶክተር ግርማ ወልደ ስላሴ ዶክተር ማዘንጊያ ዲና ዶክተር ዲበኩሉ ዘለቅና አቶ ሳህለ ወልደ ጊዮርጊስ በዚህ ቡድን ውስጥ ይካተታሉ እነዚህ ቅድም እንዳልከው ክሪም የሆኑ ምሁራን ዶክተር እሸቱ ጮሌን የመሳሰሉ ምሁራኖች ዶክተር ሀይሏርያ ፋሲል ናሆም እነዚህ በአጠቃላይ የዘረዘር ናቸው ምሁራን ሲደመር ከየዩኒቨርሲቲው ያን ጊዜ በወቅቱ ዩኒቨርሲቲ ይማሩ ከነበሩት በከፍተኛ ማዕረግ የተመረቁ ምሁራንን ደግሞ በእያንዳንዱ ቡድን ውስጥ በቁጥር ከአምስት እስከ ስድስት ተመራማሪ ሆነው በዚህ ቡድን ውስጥ ተካተዋል ይሄ ቡድን ጽፈት ቤቱ ከደርጉ ተለይቷል ይሄ ቡድን ከደርጉ በሐላፊነት እየተቆጣጠረ ይሄን አድርጉ ይሄን አታድርጉ የሚለው የለም በነጻነት ተቋሙ ይሰራ ነበር ምሁራኖቹ በተለያየ ጊዜ ይህንኑ ምስክርነት ሰጥተዋል አሁን በህይወት ያሉትም የጻፉትም ዶክተር አሰፋ ይህንኑ የሚያረጋግጥ ነው ስለዚህ በአደረጃጀት በቡድንና ምሁራኑ የተሳተፉት ምሁራን በዝርዝር ይህንን ይመስላሉ ስለ ጥናቱ ይዘትና ሁኔታ ደግሞ እናነሳንች ተመልካቾቻችን ይህ ፖለቲካችን የተሰኘው ፕሮግራማችን ነው ፖለቲካችን የተለያዩ የኢትዮጵያ ፖለቲካ ጉዳዮችን የምንወያይበት ነው በዛሬ ዕለት የኢትዮጵያ ብሔረሰቦች ጥናት ማዕከል ያጠናውን ጥናት ለአስተዳደራዊ ወሰን እና ላከላለል ምን ፋይዳ አለው የሚለውን እየተመለከትን ነው ካፍታ ቆይታ በኋላ ተመልሰመጣለን ተመልሰ መተናል የኢትዮጵያ ብሔረሰቦች ጥናት ማዕከል ወይም ኢንስቲትዩት በማንነት ላይ እንዲሁም በአከላለል በህገ መንግሥት ላይ ያጠናውን ጥናት እየተመለከትን ነው ቅድም እንዳነሳ ነው ኢንስቲትዩቱ ሲቋቋም በተቻለ መጠን ሀብታሙ ደጋግሞ እንዳለው ከፓርቲ መዋቅሩ ተለይቶ እንዲቋቋም በቢሮም በምንም የተለየ ቦታ እንዲሆን ይሄ በራሱ ትልቅ ጥቅም አለው የፓርቲ ተጽዕኖ በሌለበት መልኩ ምሁራኑ እንዲያጠኑት የተደረገ ነው ይሄ ጥሩ ተሞክሮ ተሞክሮውን ልምዶቹን ለማንሳት ነው ሌላ አይደለም እኛ እዚህ እየተወያየን ያለ ነው በሁለተኛ ደረጃ አደረጃጀቱ ነው እንዳነሳኸው ወደ አምስት አደረጃጀቶች ፈጥረዋል የታሪክ የባህል የአስተዳደር የኢኮኖሚና የህገ መንግስት በእነዚህ ስር ደግሞ ቅድም እንደተነሳው ከአምስት ከስድስት የሚሆኑ የተመራማሪዎች የተካተቱበት ነው ስለዚህ ይሄ የተደረገ ምንድን ነው የመጣው ውጤት ወደሚለውም የጥናቱ ውጤት ወይም አንተው ምን በአንተ እይታ ምን ውጤቶች ይሄ ጥናት እንዳልከው አንዱ አንዱ ውጤት ነው የኢትዮጵያ የብሔረሰቦችን ብዛት ማንነት ምንነትና አሰፋፈር በተመለከተ የሚገልጽ ውጤት ነው የተገኘበት ውጤቱ ምን ላይ ተመርኩዘው ነበር ያጠኑት መጀመሪያ ስነ ልቦና ግኝቶችን ቋንቋን መልካምድራዊ አቀማመጥን አስተዳደራዊ አስተዳደራዊ ቅልጥፍና ያለው ምቹነት የታሪክና የባህል ተስስር ምን ይመስላል መሬት ላይ የትኛው ብሔረሰብ የት አካባቢ ላይ ሰፍሯል ምን አይነት የመሬት ቅርጽ አለው ከማን ጋር ይዋሰናል የብሔረሰቡ መጠሪያ ምንድን ነው የብሔረሰቡ ዋና መገለጫ ባህሎች ምንድን ናቸው ብሔረሰቡ በታሪክ ከየትኛው ጋር የበለጠ ይተሳሰራል ቋንቋው ለጽሁፍ አገልግሎት ውሏል አልዋለም? እነዚህ በዝርዝር እያንዳንዱን በኢትዮጵያ ውስጥ ያሉ ብሔረሰቦችን የሚያጠና ሆኖ በዚህ ሰነድ ውስጥ እንግዲህ በዛን ጊዜ ደርጉ ባቋቋመው በዚህ ኮሚሽን ውስጥ ወይም በዚህ በመምሪያ ደረጃ በተቋቋመ ቡድን ውስጥ የጥናቱ ውጤት በዝርዝር ስንት ብሔረሰቦች እንዳሉ ቁጥራቸው የጂኦግራፊያዊ አቀማመጣቸው ለአስተዳደር የትኛው በየቱ ጋር ቢሆን የበለጠ አመች ነው የሚለው በሰጀሽን ቀርቧል ስለዚህ ቅድም ያነሳው ነገር አለ የብሔረሰቡን ጥያቄ ጥናቱ ሲጠና የጥናቱ አውትካም ውጤቱ አላማው የብሔረሰቡ ጥያቄ ከመንግስት ምስረታ ከአስተዳደር ክልልና ከህገ መንግስት ቀረፃ ጋር ለማዛመር ነው የተፈለገው ስለዚህ ብሔረሰቦች የአስተዳደር ክልል ስትሰራ የትኛው ብሔረሰቦች የቱ ጋር አሉ የአስተዳደር ዞን የአስተዳደር ከተማ አውራጃ ወረዳ ስታቋቁም ህብረተሰቡ ብዙ ሳይለፋ ለአስተዳደር ቅልጥፍና የሚመቸው የትኛውን የቱ ጋብ ነው ብለ አስተዳደር ነው የምታየው የአስተዳደራዊ ስርዓት ህገ መንግሥት ቀረፃ እና የማንነት ጥያቄ በግልጽ ድንበር ለይተው ነው ማንነትን ባህልን ቋንቋን ወግን ማን ነው የሚለውን ታሪኩን ስነልቦናው እነዚህ በሙሉ ይታዩና ይሄ ብሔረሰብ የታወቁ እነዚህ ባህሎች እነዚህ ልማዶች እነዚህ ወጎች እነዚህ ስርዓቶች አሉት ይሄ ከዚህ ተነስቶ ባህሉን የማሳደግ ቋንቋውን የማሳደግ በቋንቋ የመማር ከሌላው ጋር እኩል ሆኖ የመታየት በኩልነት በአገሩ ፍትሐዊ ሀብት ተጠቃሚ መሆን የመሳሰሉት አድሎ መገለል የሌለበት በኩልነት የሚመራው ስርዓት መሆን እነዚህ መሰረታዊ የሚባሉ ነጥቦች ተብለው የሚቀመጡ ናቸው ከፖለቲካ አንጻር አገሪቷ የምትከተለው የፖለቲካ ስርዓት በኩልነት በፖለቲካ ስርዓት ውስጥ መሳተፍ ባለ እውቀት የሚፈለገው ቦታ ላይ ተመድቦ መስራት በሜሪትን መሰረት ያደረገ አመራር መምረጥ ውስጥ ረፈ ሁለተኛ ሆኖ የሚመጣ ነገር ነው በዛን ጊዜ የተተገበረ ታሰበ አልታሰበ ቀርቶ ዋናው ግን ጥናቱ የአስተዳደራዊ አከላለልን ከብሔረሰብ ማንነት ጋር አልደመረው ከግምት ያስገባው ምንድን ነው አልተወውም ደግሞ የብሔረሰብ ማንነት የሚለውን የሚናገረው ቋንቋ አካባቢው ላይ ምን ይመስላል ስነ ልቦ ነው እንዳልከው መልካም ምድር አይቀማመጡ አስተዳደራዊ ቅልጥፍናውና ታሪክን እነዚህን ካካተተ በኋላ በማጠቃለያ ይህን መሰረት አድርገው ጥናት ካደረጉ በኋላ አንደኛ ስለ እያንዳንዱ ብሔረሰብ ኢትዮጵያ ውስጥ ላሉ እያንዳንዱ ብሔረሰብ በቁጥር ብዛቱ ስንት እንደሆነ የሰፈረበት ቦታ የት እንደሆነ ባህሉ ምን እንደሆነ ስያሜ ወይብን ብሔረሰቡ ራሱን የሚጠራበት ስያሜና ሌሎች ብሔረሰቦች ያንን ብሔረሰብ የሚጠሩበት ስያሜ ምን እንደሚመስል ሁለት ሶስት የስያሜ አይነቶች ያሏቸውም ተዘርዝሮ በአማራጭ ቀርቦ አንዱ ውጤት ይህን ያጠቃለለ ሰነድ መምጣቱ ነው በተግባር የኢትዮጵያን ብሔረሰቦች በዝርዝር የሚገልጽ ሰነድ ማንነት ምንነትን የሚገልጽ ሰነድ ሁለተኛው እነዚህ ብሔረሰቦች የመልክዓ ምድራዊ አቀማመጥ የሰፈሩበትን ቦታ የሚገልጽ ካርታ ማዘጋጀት ይሄኛው ብሔረሰብ በግራ ይሄንን በቀኝ በኩል ይሄን በስተምራብ በስተ ምስራቅ ይሄንን ያዋስናል ተብሎ ቦታቸው መልካም ምድራዊ ያቀማመጡ በካርታ ተዘጋጅቶ አልቋል ስለዚህ በሁለት መንገድ ማንነት ምንነትን በዝርዝር ያስቀምጣል መልካም ምድራዊ አቀማመጣቸውን በካርታቸው ያስቀምጣል ከዚህ ተነስቶ ህገ መንግሥት የሚቀርጽ ሰው የአስተዳደር አከላለል የሚሰራ ሰው እነዚህ ቅድም የዘረዘርኳቸውን ነገሮች ከግምት አስገብቶ አገር ለመስራት አገር ለመገንባት ሊጠቀምበት የሚችልበትን እድል የሰጠ ነው ስለዚህ እነዚህን ውጤቶች ጥናቱ ያስፈልጋል ያለበትን የደርጉ መንግስት ጥናቱ ያስፈልጋል ያለበትን ሁለት ምክንያቶች ይሄ የብሔረሰብን ጥያቄ ከመንግስት ምስረታና ከአስተዳደር ክልልና ከህገ መንግስት ጋር ለማገናኘት ነው ካለ ይሄ ውጤት እጅጉም በጣም ጠቃሚ ውጤት ነው ከዛ ጥናቱን አሳትመው የመጨረሻው አላማ የነበረው ይህን ጥናት ከተጠቃለለ በኋላ ታትሞ ለህብረተሰቡ እንዲቀርብ ህብረተሰቡ መሬት ላይ ሲሄድለት እኔን ይገልጸኛል ይሄ የእኔ ትክክለኛ መገለጫ ነው ብሎ እንዲወያይበት ማስቻል ነው ከዛ ተነስተ በህግ ማርቀቂያ ላይ ህገ መንግስት አደረገዋለህ ህብረተሰቡ የሚያቀው ያመነበት ስለሆነ ሰነዱ በሙሉ ተዘጋጅቶ ተጠናቆ ካለቀለት በኋላ እንግዲህ ረጅም ጊዜ ፈጅቷል በተለያየ ምክንያት ይሄ ሰነድ ተጠናቁ ግን ሙራኑ ጥናታቸውን አጠቃለው ሲጨርሱ የደርግ ስርዓት ያበቃበት አመተ ምረት ነበረ 1983 ላይ ጥናቱ ሲጠናቀቅ ስርዓቱም ሲፈርስ ተመሳሳይ ጊዜ ሆነ ይሄ ነው እንግዲህ እንደ ልምድ እንዲሆን ነው በዋናነት ቅድም ያልኩትንም ለመደጋገም በአንድ በኩል የፓርቲና የምሁራን ስራ ተለይተው መቀመጣቸው ከዛም ቀጥሎ ምሁራን ምርጥ ምሁራን ፍቃደኝነታቸውን የተጠየቁ ሰዎች በዚህ ጥናት ውስጥ እንዲገቡ መደረጉ ሶስተኛው አደረጃጀት መፈጠሩ በተለይ ምሁራኖቹ በሚመጥ አደረጃጀት በሙያቸው ኢኮኖሚስቶች የሆኑ የኢኮኖሚ ጥናት ውስጥ እንዲገቡ የቋንቋ ሰዎች በባህልና ቋንቋ ውስጥ እንዲሳተፉ የህግ ያወጠኑ ሰዎች የህገ መንግሥት ውስጥ እንዲሳተፉ ስለዚህ ትክክለኛውን ሰው መምረጥ ትክክለኛው ሰው ከተመረጠ በኋላ ወደ ትክክለኛው አደረጃጀት እንዲገባ ማድረግ የተሰራ ስራ ነው እነዚህ ሰዎች አንዳንዶቹ እንግዲህ በእስከ ኢህአድግ ድረስ የተቀጠሉ ናቸው ህገ መንግሥት ላይ የምናያቸው አቶ ፋሲል ናሆም ዶክተር ይቅርታ ዶክተር ፋሲል ናሆም እስካሁንም የቀጠሉ ሰው ናቸው ስለዚህ በፊቱ ህገ መንግሥት በአሁኑም ህገ መንግሥት ውስጥ ያሉ ሰዎች ናቸው የምንም በሙራ አቅማቸው ጥያቄ የሚነሳ አይመስለኝም ስለዚህ የአደረጃጀት ውስጥ ጥያቄ የሚነሳባቸው ዶክተር ፋሲል ነው በሌላ መንገድ ነው በሌላ ነው መንገድ ነው አቅም ማለት ይሄ ያው ኢንቴሌክቱን በሞያቸው ላይ በዛ ባጠኑት ጉዳይ ላይ ባላቸው እውቀት ሁ ግርማብሩን በኢኮኖሚ እንትኑላማውጠቀትምን ዋለው እሱ ሌላጉዳይ ነው ስለዚህ ዞሮ ዞሮ ግን እነዚህ ሰዎች በተገቢው ሰው በተገቢው ቦታ ላይ የገባ አንዱ መመዘኛ እሱ ስለሆነ ነው ከዛ በኋላ እንዳልከው ጥናት ውጤቱ ተሠራ አንተ ያልካቸውን ነገሮች ለማጠናከር ነው ውጤቱ ምንድን ነው የጥናቱ ውጤት ምን አመጣ የሚለው ላይ እንደተባለው እኔ የታየኝ የመጀመሪያ በኢትዮጵያ ውስጥ የሚገኙ የብሔረሰቦች ብዛትን ምንነትን እና አሰፋፈርን በስም ዝርዝር መለየታቸው ነው ይሄ የመጀመሪያ ነገር የተጀመረውን በዛ ስለሆነ ስለዚህ እንደውም ገርሞኛል ወደ 89 ብሔረሰቦች ነው የለዩት አሁን እኛ 85 85 እንላለን በእነሱ ጥናት ግን የተመለከተ ወደ 89 ብሔረሰቦች ናቸው እንግዲህ አራቱ ምን እንደበላቸው ከዛ በኋላ በነገራችን ላይ የጠፉ አሉ አዎ ይጣፋል ስለዚህ ይወለዳል ያድጋል ይሞታል ይጣፋል ማለት ነው ናቹራል ነው እንኳን አይደለም ቋንቋ የሚያለ ነው የቋንቋ ቢሄቪየር ነው ቋንቋ ይወለዳል ቋንቋ ያድጋል ቋንቋ ይሞታል ኢትዮጵያ ግዝ የሚባል በመንግስት ደረጃ የሚናገር ቋንቋ የነበራታ አሁን ግዝ ከሞላ ጎደል በቤተክርስቲያኑ ሰርቫይቭ ከማድረጉ ውጪ አቆየታ ቤተክርስቲያን ከማቆየቷ ውጪ በማህበረሰቡ ውስጥ ለንግግር አገልግሎት እየዋለ ያለ ቋንቋ አይደለም እንዳይጠፋ ብዙ ጥረት እየተደረገ ያለ አብዛኛው ኢትዮጵያ የታሪክና የምርምር ሰነዶች በግዝ ተጽፈው እያለ ተተናጋሪ ቁጥር እየቀነሰ በመሄዱ ቤተክርስቲያን ነው ሰርቫይቭ እንዲያደረገ ያደረገችው እና ሌሎች አንድ ሁለት ሶስትም ተብለው ቢቆጠሩ በርካታ ቋንቋዎች ተወልደው አድገው ይታወቁ የነበሩ እስከ ቅርብ ጊዜ አሁን ተናጋሪ ብሔረሰብ ያጡ ልክ ነው ሊሆን ይችላል ስለዚህ ብዛት ምንነት ማንነት ላይ ሰማያ ዘጠኝ ብለዋል እንግዲህ አሁን ሰማኒያ ምስት ነው ወደ አራት ብሔረሰቦች ወይ አሲሚሌት ሆነዋል ወይ ጠፍተዋል ዞሮ ዞሮ ግን አንዱ ግኝታቸው ይሄ ነበረ ይሄ በእያንዳንዱ ዝርዝር ተቀምጧል ለህዝቡም ግልጽ እንዲሆን ሰማኒያ ዘጠኙንም በአስተሳፈር በባህል በምን አስፍረዋቸዋል በመጽሐፉ ላይ ይህ አንደኛው ነው ሁለተኛው ብሔረሰቦችን ማን እንደሚያዋስናቸው? አብረው እንደሚኖሩ ይህንንም በጥናታቸው አካተዋል እያንዳንዱም ብሔረሰብ አንስተው በጋብቻ በንግድ በአስተዳደር ከሌላ ሎጋ ያላቸውን መስተጋብር ለማሳየት ማንነት ታሪክ ሲወራረሱ እንደነበረ ያሳዩበት ነው ይሄም በጣም ዝርዝሩን ሲነሳ ማየት ይቻላል ከእያንዳንዱ ቢነሳ ኖሮ ማለት ነው ቅድም ያልከውን በጣም ጠቃሚ ነጥብ በክፍለ ሀገር በአውራጃ ወረዳ ያለው ድንበር አስተዳደራዊ እንጂ ብሔረሰባ ያለመሆኑንም አመላክተዋል ይሄ አሁን ከምናነሳው ችግር ጋር የሚያያዝ ነው የማንነት ጥያቄ ሌላ ነው በአስተዳደር አመቺነት ስታደራጅ ደግሞ ሌላ ነው ይህንንም እነሱ በጥናታቸው ውጤት የለዩት ነው የብሔረሰቦች መጠሪያ ስያሜ እኔም ከገረሙኝ ነጥቦች አንዱ እሱ ነው የመጠሪያና ስያሜ ቢያንስ ቢያንስ ሶስት አራት መጠሪያና ስያሜ አንዱ ጋር ስትሄድ አንዱ ራሱ ብሔረሱ ራሱ የሚቀበለው ነው ሁለተኛ ሌሎቹ የሚሰጡት ስያሜ ነው እሱ ሳይሆን ሌሎቹ እንከሌነህ ብለ የሚሰጡት ስያሜ ነው ሶስተኛ ኢቭን የቋንቋ ምሁራንና አንትሮፖሎጂስቶች የሚሰጡት ስያሜ ነው እሱ ራሱ ሊለይ ይችላል መጨረሻ በተለይ ከሃይማኖት ጋር በተያያዘ አንዳንድ መጠሪያና ስያሜዎች አንድ አይነት ማህበረሰብ ሆኖ ግን አጠራሮቹ ሁለት ሊሆኑ ይችላሉ አሁን እዛ በጥሩ ምሳሌ አለ በሃይማኖት ሳሆና ጀበርቲን የሚባል ሙስሊም ሲሆኑ ጀበርቲን ነው የሚባሉት ክርስቲያኑ ሲሆኑ ሳሆ ነው የሚባሉት ከእንደገና የዚህ የፈላሻና የአማራን ማየት ይቻላል ስለዚህ ማህበረሰቡ አንድ አይነት ነው ግን ስያሜዎቹ ከሃይማኖቱ ጋር ተያይዘው መጠሪያ ስያሜያቸውና እንትናቸው ሊለያይ ይችላል የሚል በጥናታቸው አካተዋል ምናልባት ሌላ ቅድም ያነሳኸው በመላ ኢትዮጵያ የሚገኙ ብሔረሰቦችን ስርጭትና አሰፋፈር በካርታ ቀርጾ የማስቀመጥ ስለ ልቦናዊ ግንኙነታቸው ቋንቋቸው መልካምድራዊ አቀማመጡ አስተዳደራዊ ቅልጥፍና ለዚህ የሚያመቹ መመዘኛዎች አድርገው አስቀምጠዋል ከዛ በኋላ ግን እኔ በጣም ከዛ ይሄ ማጠቃለያው በ1979 የወጣ የደርግ ህገ የኢድሪ ነበረ ኢድሪ እንደ ግባት ተጠቅሞታል ይሄንን ይሄ የብሔረሰቦች ጥናት ኢንስቲትዩት ያወጣውን እንደ ግባት ነው የተጠቀመው የብሔረሰቦች ጉዳይ ልዩ ትኩረት ሰጥቶ በብሔረሰቦች እኩልነት የሚወከሉበት እዛ ህገ መንግስቱ ማየቸው ነበረ ዚ የኤሄድሪን ህገ መንግሥት የኢትዮጵያ ህዝቦች ዴሞክራሲያ ሪፐብሊክ ነው የሚባለው እንደዛ አይነት ህገ መንግሥቱ ማለት ነው ከፍተኛ የመንግስት ስልጣን ው ብሔራዊ ሸንጎ ላይ ራሱ ብሔረሰቦች በአግባቡ እንዲወከል የማድረግ ነገር ነው እና እንትኑ ደርግ ኮላፕስ ከማድረጉም በፊት ህገ መንግሥት ወደ ማጽደቂያ መሳሪያ ተጠቅሞታል እንደውም ታስታውስ ከሆነ ግዛቶችን በሁለት ከፍለው አምስት እዛ ላይ በግልጽ ያነሱታል አምስት ራስገዝና ሌሎቹን አስተዳደር ወሰኖች ያረጉበት ነው እና ጥናቱም ወደ ትግበራ ጅማሬ ማለት የወረቀት ትግበራ ማለት ነው መቶ ነው አዲስ ስርዓት በመምጣቱ የተለወጠው ይሄ ያጠኑት ጥናት እናገ ተግባራዊ ቢሆን ኖሮ ምን ውጤት ይመጣ ነበር ወይም እንደው እንደ ሳመሪ የምታነሳው ነገር ካለ እሱን እናንሳው እንደው ለ የበለጠ የዚህ ጥናት ውጤት ምን ያህል መሬት ላይ ያለውን ሪያሊቲ እንደተደከመበት እንዲያሳይ አንድ ክፍል ላምብብ ጋ 29 ገጽ ላይ ድም ስያሜን በተመለከተ ያነሳውን እንደ ማሳያ ነው እኛዋክ ብሔረሰብን በተመለከተ ነው የሚናገረው ገጽ 29 ላይ አኝዋክ ራሱን አኝዋ ብሎ ሲጠራ ሌሎች ብሔረሰቦች በተለያዩ ስያሜዎች ይጠሩታል አማራና ኦሮሞ የምቦ ወይም አኝዋክ ሲሉት ኑዌርና ዲንካ ባር ብለው ይጠሩታል መጀንገርና ቡርጂ መጀንገር ቡርጂን ይሉታል እንዲሁም ሙርሲዎች ሚሮይ ሸኪዎች አኝዋጊ ላንጊዎች ደግሞ ሞንጃግ የሚል ስያሜዎች ይሰጡታል አኛ ከጋምቤላ ከተማ ጀምሮ በባህር ወንዝ ግራና ቀኝ በጥልቅ ሰፍሮ ይገኛል እንዲሁም በተለያዩ ክፍላት ሀገራት በተለያዩ ወረዳዎች በተናጠል በመስፈር በኢሉ ባቡር ክፍለ በጋምቤላ አውራጃ በጉግና ጆርና በአበቦ በኢንታግ በጋምቤላ ወረዳዎች ሲገኝ በከፋ ክፍለ ሀገር በጊምሪ አውራጃ በጉራ ፈርዳ ወረዳ በወለጋ ክፍለ ሀገር በቄለማ አውራጃ በአንፊሎ ወረዳ ይኖራል በአንፊሎ ወረዳ የሚኖሩ ያኟዋክ ማህበረሰብ አባላት በቂጦንዝ ዳርቻ ወንዙን በመከተል ጎጆ እየቀለሱ ይኖራሉ በኛዋቅ መሃል ሜኤን 155 ኦሮሞ 275 አርጎባ 114 ይገኛሉ ብሔረሰቡን በምዕራብ ኑዌርና ምድረ ሱዳን በምስራቅ ኦሮሞ መዠንገር ከፋና መኤን በሰሜን ኑዌርና ኦሮሞ በደቡብ ምኤንና ሻቅ ያጎራብቱታል የብሔረሰቡ ህዝብ ብዛት 290። ሀምሳ አምስት ነው እንግዲህ ያን ጊዜ አኝዋክን ብቻ ነጥሎ ምን አይነት ቅርጽ አለው የቱ ጋር አለ የት ቦታ በተለያየ ቦታ ላይ ሰፍረዋል ራሱ አኝዋክ በሰፈረበት መካከል ሌሎች ብሔረሰቦች የኦሮሞ ቁጥር ስንት ነው የአማራ ቁጥር ስንት ነው አርጎባ ስንት ቁጥር እዛ ውስጥ አለ ብለው በትንሿ የአኝዋክ ሰፈር ውስጥ እንኳን ስንት ብሔረሰቦች ተደባልቀው ይኖሩበት እንደሆነ ይገልጻል ስለዚህ ማንነት አንድ ሳምፕል በጣም ጥሩ ራንደም እንውሰድ የሚታወቅ ቢሆን አርጎባ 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 ሴማዊ ቋንቋ ከሚናገሩ ጥንታዊ የኢትዮጵያ ብሔረሰቦች አንዱ ነው በመካከለኛው ዘመን በተደረጉ የህዝብ እንቅስቃሴዎች ሲገፋ ሲዋጥ ኖሮ ዛሬ በኢትዮጵያ ስፍራ በሀረርጌ ክፍለ ሀገር በሀረር ዙሪያ አውራጃ በኡንዳኔ ወረዳ በሸዋ ክፍለ ሀገር ደግሞ በተጉለትና በቡልጋ አውራጃ ባንኮበር ወረዳ አንዱ ባንኮበር ወረዳ በይፋትና ጥሙጋ አውራጃ በቀወት በኤፍራታና ጅሌ በማአፉድ በወሎ ክፍለ ሀገር በቃሉ አውራጃ በቃሉ በተናጠል ሰፍሮ ይኖራል የህዝቡ ብዛት 60412 ነው የአርጎባ ማህበረሰብ በሚኖርባቸው ወረዳዎች ውስጥ ተመልከት አርጎባ በሚኖርባቸው ወረዳዎች ውስጥ ደግሞ ጉራጌ 37 አማራ 623 ይገኛል አርጎባ ባህረርጌ ክፍል አገር በአራቱ ማዘን ከኦሮሞ በወሎ ክፍል አገር በሰሜንና በምዕራብ ከአማራ በምስራቅና በደቡብ ከአፋር በሸዋ ክፍል አገር በምስራቅና በደቡብ ምስራቅ ከአፋር በምዕራብ ከኦሮሞ በሰሜን ምዕራብ ከአማራ ጋር ይዋሰናል ይላል አንደኛ አርጎባ ራሱ የት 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 ቦታ እንደሰፈረ ተመልከት ሁለተኛ በሰፈረባቸው ቦታዎች በመሀል ያሉት ተደባልቆ የሰፈሩትን ተመልከት ይሄንን በሆነ ነገር ስዋይፕ እያረካምጥተህ አንድ ቦታ ሰብስበ ይሄ ቤረሰብ ነው ልትለው በማትችለው ደረጃ ማለት ስለዚህ ባህል ቋንቋ ምናምን ማሳደግ ካስተዳደራዊ ስርዓት ጋር ስታደባልቀው

የጥንት መጠሪያውን ብሎ ያስቀምጥና በመባል ይታ በውስጡ የተወሰኑ ዝምድ ቡድኖች ይታቀፋሉ ብሔረሰቡ በሸዋ ክፍል ሀገር በከንባታና ሀድያ አውራጃ በሲቄና በጥንባሮ በለሙ በከንተበ በኦሞ ሸለቆ ወረዳዎች ይኖራል ሀድያ በሚኖርበት ክልል ውስጥ አማራ 22329 ትግራይ ትግራይ ትግሪኝ 675 ኦሮሞ 16068 በስርጭት ሰፍረው አብረው ይኖራሉ ብሔረሰቡን በሰሜንና በምስራቅ ጉራጌ በምዕራብ የምሳ በደቡብ ምዕራብ ጠንባሮ በደቡብ ከምባታ ያጎራብቱታል የህዝቡ ብዛት 649398 ነው የብሔረሰቡ ቋንቋ አድኝያ ሲሆን የኩሽ ቋንቋ ቤተሰብ ነው ብሔረሰቡ በሁለተኛ ደረጃ ከምባተኛን ኦሮምኛን አማርኛን ወላይትኛንና ስልጥኛን በየወሰኑ ዳርቻ ይናገራል እነዚህን ቋንቋዎች ሁሉ ይናገራል ቋንቋው በ1934 እንደ አውሮፓን አቆጣጠር በጽሁፍ ላይ እንደዋለ ይገመታል ከአብዮቱ ፍንዳታ ወዲህ በጎልማሶች ትምህርት መምሪያ ተመልከት ከአብዮቱ ፍንዳታ ወዲህ በጎልማሶች ትምህርት መምሪያ የመሰረተ ትምህርት ማስተማሪያ መጽሐፍት በቋንቋው ተዘጋጅቶ ለማስተማሪያነት እንዲውል ተደርጓል ታላላቅ አዋጆቹና የመንግስት መመሪያዎች በቋንቋው በሬዲዮ ይሰራጫሉ ይላል ይህ በድርግ ዘመን ነው የሚካሄድ አድያ በ13 በ1316 ለአጤ አምደ ሲሆን ከ1314 እስከ 1314 ከገበረ በኋላ ወታደር ሲመለመልበት ቆይተዋል በሌላ ወቅት ይፋት ገዢ በአምደ ጽሆን ላይ ባመፁ ጊዜ የሀድያው ገዢ አማሮ የይፋትን ገዢ በመርዳት አጥያም ደጽዮንን ወግቷል ግን ሁለቱም በመሸነፋቸው ሀድያ እንደገና በአምደጽዮን ስር ነበር ሌላው ገዢ መሐሎ በዘሪያ ያይቆብ ላይ ማመፁ እያለ ይዘረዝራል እንዲሁም በንብለ ድንግል ዘመን እያለ ይዘረዝርና በየጊዜው የነበሩ ይሄ ማዕከላዊ መንግስት ጋር ቅድም መንደርደሪያ መንደር ደሪያ ነጥቦች እንግዲህ አምደ ጽሆንን እንዳውም ጥሩ ያመጣህልኝ 15ተኛ 14ተኛ ክፍለ ዘመን ይሄ የውጭ ጸሐፊዎችም የጥናቶችም የሚያረጋግጡት ማዕከላዊ መንግስት አለ ለምሳሌ አሁን እንደውም ከአሁኑ ጋር እያይዘን ብናነሻው ማዕከላዊ መንግስት ያው በነ ዶክተር አብይ የሚመራው በጠቅላይ ሚኒስትሩ የሚመራው ወይም የፌዴራል መንግስቱ ማዕከላዊ መንግስት ነው አሁን የፌዴራል መንግስቱ እኛ እዚህ እየተወያየን ወለጋ ላይ ጦርነት ገጥሟል እንደዚህ አይነት እንቢ ሲሉ ሎካል ላይ ያሉ ሎካሎቹ እንቢ ባሉ ጊዜ ከማዕከላዊ መንግስቱ ጋር ጦርነት ይገጥማሉ ማዕከላዊ መንግስት አሁን የየተ ምንድነው እ ነው በትላንትናው ለት ዶቼቤሌ በዜና ላይ አስራስድስት የሚጠጉ የጦር መኪናዎች የፌራል ሀገር መከላከያ የፌድሬ መከላከያ ሰራዊት በአስራስድስት መኪናዎች ለውጊያዬ ሄደ ነው ይልሃል ስለዚህ ያን ጊዜም አምደ አምደጽሆን የሆነ ምናምን ወታደሮች አዝምቶ ተዋጋ ይልሃል እና በየዘመኑ ማዕከላዊ መንግስት ላይ የሚገጥመውን ፈጠና ለማጠናከር የሚደረጉት ብሎች እንደነበሩ ያሳያል በዛ እንደውም የኦሮሚያ የክልሉ የዞኑ የወለጋ የቤጊ ወረዳም አስተዳደርን በዚሁ በዶቸቤሌ ላይ አነጋግረው የወረዳው አስተዳዳሪ የፌዴራል መንግስቱን የኢፌድሪ የመከላከያ ሰራዊት ወደዛ መሄዱን እና ጉዳት አድራሽ ነው ብለው የሚወቅሱት የመከላከያ ሰራዊቱ በዜናው ላይ ስትሰማ ለከላጋው ጉዳት እያመጣ ነው የሚል ነገር ያነሳሉ አዎ ብለም የመንግስት አስተዳደር ሀላፊ ናቸው ግን የሚወቅሱት የመንግስት ነው ያን ጊዜ የነበሩ የወረዳ አስተዳዳሪዎች አምደ ሊወቅሱ ይችላሉ ንብለ ሊወቅሱ ይችላሉ ከተለያዩ ነገሮች ተነስተው ማለት ነው ዋወዘ ሪያሊቲ ግን መሬቱ ላይ እነዛ ነገሮች አብን አድርገው ነበር ከዛ ለምንድን ነው ብለው ደግሞ ሲዘረዝሩ የጉዳት መጠን እየደረሰ ስለመሆኑ ዜጎቹ እየሞቱ ስለመሆኑ ይተክሳሉ ጦርነት ስትገጥም ያው ጸበል አይደለም ትረጨው ስለዚህ ከዛም ከዚህም የሚተኮስ እሳት ንጹሃንን መግደሉ አይቀርም በዚህ ምክንያት በፌዴራል መንግስቱና በአማጺዎች መካከል በተደረገ ጦርነት ጉዳት በመድረሱ ምክንያት ሁለቱን ነጣጥ ለታቆማቸው አትችልም ጉዳት ይያከም መፍቴ እየሰጠነ በድምሩ ይሄ ጥናት መሬት ላይ ያለውን እውነት ከፖለቲካ ኢንተረስት ውጭ በምሁራን ሲጠና የኢትዮጵያ ብሔረሰቦች መስተጋብር በትንሿ ዳውሮ ውስጥ በትንሿ ጌዲዮ ውስጥ ትንሽ ነው ዳውሮ ትንሽ ነው ያልኩ አይደለም በዛን ወቅት በነበረ እንግዲህ ቁጥሮች ስታይ ስልሳአንዱ ልጨምርና እንዴት የተዋሃደ እንደነበረ ያሳይሃል ለማለት ነው ሶማሌን ልጨምርና በጣም ሰፋ ያለ ስለሆነ ማለት በጣም ሶማሌ ብዙ ዝምድና ዝምድ ቡድኖች አሉት ብሔረሰቡ በምስራቅ ኢትዮጵያ የኦሮሞ ብሔረሰብን እያዋሰነ ይኖራል ሱማሌን በደቡብ ምዕራብ ኦሮሞ በሰሜን ምስራቅ በምስራቅና በደቡብ የሶማሊያ ሪፐብሊክ በሰሜን አፋርና ጅቡቲ ያዋስኑታል በሦስት ክፍለ ሀገር ባህረርጌ በባሌና በሲዳሞ የሚገኘ የሶማሌ መኖሪያ ክልል ቆላማ ሜዳማና ሞቆታማ ሲሆን ለእንስሳት ረቢ አመቺ አካባቢ ነው ብሔረሰቡ በያዘው ስፍራ የሚገኙ ሌሎች ብሔረሰቦች ኦሮሞ 118 አማራ 15156 ጉራጌ 1846 ትግራይ ትግሪኝ 426 አደሬ 572 እና ሲዳማ 886 ናቸው የሱማሌ ሕዝብ ብዛት 15 ሚሊዮን ነው የብሔረሰቡ ቋንቋ ሱማሊኛ ሲሆን የኩሽ ቋንቋ ቤተሰብ ነው የብሔረሰቡ አባሎች የአጎራባች ብሔረሰቦችን ቋንቋዎች ኦሮምኛና አፋርኛ በሁለተኛ ደረጃ በጥቂቱ ይናገራሉ ሱማሌኛ ቋንቋ ፊደል ያለ ብሔራዊ የሬዲዮ ፕሮግራም እና የመሰረተ ትምህርት ዘመቻ ስለሚካሄድበት ቋንቋው የስነ ጽሁፍ ቋንቋ እንዲሆን ጥረት እየተደረገለት ነው ይላል ሱማሌ እያለ ይቀጥላል እና እንግዲህ ምን ለማለት ፈልጌ ነው በአንድ በኩል እንደ ጥያቄ እንድናነሳው ብዬ ነው ለምንድን ነው ይሄ ስርዓት ሲመጣ የብሔረሰቦችን ጥያቄ ፈታው ከዛ በፊት የበረሰቦች ጥያቄ አልነበረም ማለት የፈታ አካል አልነበረ የቤረሰቦች ስር ቤት ነው የሚለው እንደው በዋናነት እኛም ስንሰለጥን የነበረው ነገር ግን ደርግ ለብሔረሰቦች ትኩረት አልሰጠም ወይ እስከዚህ ሄደን ይሄን ወስደ ቅድም የነገርኩ ገ መንግሥትም የተጸደቀበት ነው እኔ ከዛ በኋላ በዚህ በጥላውን ያረፈቀን የሚለው እንደው አንድ አጭር ነገር ላንሳና ምን መቶ ነበረ ታስታውስ ከሆነ ከተቦርነጋ ነጋ በዝርዝር ለማሳቀጠሮ ይዘናል ከእንትን የኪነ ጥበብ ስላለው የአርቲስት ላውን ገሰሰ የፕሬዚዳንት ግርማ ወልደ ጊዮርጊስ በሳቸው ስም በወጣው የሀዘን መግለጫ ላይ ምን የሚል ስቴትመንት አለ ይሄ ማንም ሰው ማየት የሚችለው ነው የደራሲ ማህበር ያወጣ የጥላውን መጽሐፍ ላይ አለ የብሔረሰቦች እስር ቤት በነበረች ሰዓት ብሔረሰቦች ቋንቋቸውን መጠቀም ባልቻሉ ሰዓት ብለው የአርቲስት ላሁንን ያነሳል አሁን ጥያቄው ከ83 ወደዚህ እንደዛ ነበረ ወይ የሚለውን ለማየት ፈልጌ ነው አንዱ ዚ የብሔረሰቦች ጥናትንም ወደ ከዛ በኋላም ምናልባት ይሄ የብሔረሰቦች ኢንስቲትዩት ካጠና በኋላ ደርግ እንዴት እንደተጠቀመበት የሚያሳይ ሰነድ ማግኝቻለሁ ያ ምንድን ነው የሚለው የደርግ ወታደራዊ መንግስት ለ ይሰፋኮ ማለት ነው ፓርቲው ራሱ ፖሊት ቢሮውን ሲያደራጅ በኋላ ሁለት ትልልቅ መምሪያዎች አዘጋጅቶ ነበረ ካዘጋጃቸው ትልልቅ መምሪያዎች አንዱ የብሔረሰብ ጉዳይ መምሪያ የሚባል የነበረው በደንብ እንዲታይ ስለፈለግኩ ነው ይሄ የብሔረሰብ ጉዳይ መምሪያ ሊቀመንበሩ ወሳኝ ላሏቸው መምሪያ ኃላፊ ሲመድቡ ራሱ የብሔረሰብ መምሪያ ኃላፊ የነበረው ሻምበል ታምራት ፈረደ የሚባል ዶክተር ሻምበል ታምራት ፈረደ የሚባል ሰው ነው የወሰኑት ያ ብቻ አይደለም በዚህም ሳይወሰን በ1979 ዓ ምት የጸደቀው ህገ መንግስት የብሔረሰቦችን ጉዳይ ልዩ ትኩረት እንዲሰጠው አድርገዋል ይሄ በዚህ በማስታወሻ ላይ ገጽ 154 ላይ ያነሳውት ነው የተለያዩ ዶክመንቶችን አገላብጠን ያገኘ ነው ማለት ነው የደርግ ገ መንግስት የኢትዮጵያ ህዝባዊ ዲሞክራሲ ሪፐብሊክ የሄድሪ ብሔረሰቦች በኩልነት የሚኖርበት ብሔራዊ መንግስት እንደሆነ በወረቀት ደረጃ ይገልጣል ከፍተኛ የመንግስት ሥልጣን አካል በሆነው ብሔራዊ ሸንጎም ብሔረሰቦች በአግባቡ መወከል እንዳለባቸው ይደነግጋል እዛ ላይ በአግባቡ መወከል አለባቸው ነው የሚለው ገ መንግስቱ ላይ ሪፐብሊኩ በራስ ገዝና በአስተዳደር አካባቢዎች ቅድም ያልኩ ማለት ነው አምስት ራስ ገዝና 24 አስተዳደር አካባቢዎችን ያቋቁማል እንደምታስታውሰው የኤርትራ ራስ ገዝ የትግራይ ራስ ገዝ የአሰብ ራስ ገዝ የኦጋዴን ራስ ገዝ እና የድሬዳዋ ራስ ገዝ ሌሎቹን ደግሞ 24 አስተዳደር አካባቢዎች ያደርገዋል ስለዚህ አምስት ራስ ገዝ 24 አስተዳደራዊ ክልሎች በህገ መንግስቱ በብሔር ሸንጎ በጸደቀው ህገ መንግሥት ላይ እንዲካተት የተደረገበት ነው ስለዚህ ምንድ ለማለት ፈልጌ ነው እነዚህ ራሱ የተደረጉት ጥናቶች ለህገ መንግስት መነሻ ግብሃት ሆነው እንዲያገለግሉ የተደረጉበት ሁኔታም እንመለከታለን እርግጥ ከወረቀት ወርደው ወደ ተግባር ከመንዘራቸውና ቴስት ከመደረጋቸው በፊት የስርዓት ውድቀት አጋጥሟል እና ሪሊ ይሄ ስለ ኢትዮጵያ እናንሳና ደርግ ለብሔረሰቦች ትኩረት አልሰጠም የሚለው የአሁን የአዲስቷ ይነበረከት የእናቶ መለስ አዲስቷ ኢትዮጵያ ግን ይሄን ይወቅሳሉ አግባብ ነው ወይ እኔው ወደ ማጠቃለያ እየሄድኩ ነው በጣም ጥሩ የነዚህ አንድ እንደው ለሰው ብዙ ሰው ያቀዋል ይገባኛል ግን በተለይ ለዚህ ለወጣት ለሆነው ክፍል እና ፖለቲከኛው አሁንም የማሰቢያ አሁንም ቁም ብሎ ይሄ የአቤታ ዲሞክራሲ ትርክት ወጥቶ ኢትዮጵያን በሚገባ እንደገና መመርመር እንደገና ማየት እንዲችል ብዙ ይሄ ጥናት እንደዚህ አይነት አብነቶቹን ደጋግሞ እያነሱ ለውይይት ማቅረብ በጣም ጠቃሚ ነው በ1976 ዓመ ም በተደረገው የህዝብና ቤት ቆጠራ የተደረገው ቤት ቆጠራ የኦሮሞ ብሔረሰብ ብዛት አጠቃላይ ብዛት 12 ሚሊዮን 471 131 ነው የአማራ ብሔረሰብ ብዛት ደግሞ 11 ሚሊዮን 944 ነው

የሆኑ የሆኑ እዚህ ላይ አርጎባ ምናምን ያልከውን ለብቻ ህዝብ ብዛቱን ስላወጣ እዛ ጋር ሄዶ አይደመሩ የውል በሁለቱም ውስጥ በሁለቱም ውስጥ እሱን ምን አድርጎ ያስቀምጠዋል መሰለ ለምሳሌ አማራ ጋ ሲመጣ በ1976 በተካሄደው የህዝብ ቆጠራ ውጤት መሰረት የአማራ ህዝብ ብዛት 11 ሚሊዮን 94424 ነው ይላል ወይጦ ቅማንትና ፈላሻ በከፊል በመታቀፍ ወይም ግልጽ እንዲሆን ብዬ ነው ጥሩ ሁለት እናንሳ አማራን አማራ በኢትዮጵያ ከሚኖሩ ጥቂት ባለብዙ ብዙ ህዝብ ብሔረሰቦች አንዱ ነው ዛሬ አማራ የሰፈረበት አካባቢ ሰሜን ሸዋን ከጥቂት ምስራቅ ወረዳዎች በቀር መላ ወሎን ከምዕራብ ጠረፎች በቀር ጎጃምንና ጎንደርን በሙሉ ይሸፍናል ብሔረሰቡ በደቡብ ኦሮሞን በምስራቅ አፋርን በሰሜን ምስራቅ ትግራይ ትግርኝና አገውን በሰሜን ምዕራብ ጉምዝና አገውን በደቡብ ምዕራብ ሽናሻና የጉምዝ ብሔረሰብን ይኖሩበታል በ1976 በተካሄደው የህዝብ ቆጠራ ውጤት መሰረት የአማራ ህዝብ ብዛት 11 94424 ነው ወይጦ ቅማንትና ፈላሻ በከፊል በመታቀፍ ወይም በሙሉ በመከበብ በአማራ ብሔረሰብ መሃል በተናጠል በአማራ ብሔረሰብ መሃል በተናጠል ሰፍረው ይገኛሉ እንዲሁም ሌሎች ብሔረሰቦች ኦሮሞ 9229 ትግራይ ትግሪኝ 14824። አርጎባ 2595 ጉራጌ 4000 ትግራይ ማን ትግረ 595 በዚህ በአማራ በሚኖርበት ክልል ውስጥ ተሰራጭተው አብረው ይኖራሉ ነው የሚለው ወደ ኦሮሞ ብሔረሰብ ጋር ስትመጣ ደግሞ ሚለውን በኦሮምኛ ቋንቋ ኢልማን ኦሮሞ አፋን ኦሮሞ ብያ ኦሮሞ የሚለው አነጋገር በቅደም ተከተል ሲተረጎም የኦሮሞ ልጆች የኦሮሞ ቋንቋና የኦሮሞ ሀገር ማለት ይሆናል የኦሮሞ ዝምድ ቡድኖች ሁሉ በእነዚህ ሶስት ስንኞች ውስጥ በሚገኘው ኦሮሞ በሚለው ቃል ምትክ ሌላ ተለዋጭ ቃል አይጠቀሙም ሁሉም ኦሮሞ በሚለው ቃል ይስማማሉ ኦሮሞ በኢትዮጵያ ከሚኖሩ ባለብዙ ህዝብ ብሔረሰቦች ሁሉ ቀዳማይ ነው የያዘው የቆዳ ስፋት ከምዕራብ ኢትዮጵያ ከደቡብ ምስራቅ ሱዳን ጀምሮ የአገሪቱን መሐል ሀገር በማቋረጥ ደቡብ ኢትዮጵያን እስከ ኬንያ ጠረፍ ይሸፍናል የኦሮሞ ብሔረሰብ በሰሜን ምዕራብ ጉምዝና ከሺናሻ በሰሜን ከአማራ በሰሜን ምስራቅ አፋር በምስራቅና በደቡብ ምስራቅ ሶማሊያ በደቡብ ኬንያ በደቡብ ምዕራብ ከኮንሶ ከቡርጂ ከጌዲዮ ከሲዳማ በመሐል ደቡብ ከአላባ ከጉራጌ ከቀቤና ከመሐል ምዕራብ ከየምዝ ከዳውሮ ከከፋ ከሞቻና ከመሰንጎ በምዕራብ ካኛዋ ከንዌር ከማኦ ከኮሞ ከጀብላዊ በድምሩ ከ26 ልዩ ልዩ ብሔረሰቦች ሲጎራበት ከአንድ የውጭ አገር ጋ ይወሰናል የኬንያ ድንበር ማለት ነው ብሔረሰቡ በያዘው ስፍራ ተሰባጥረው የሚገኙ ሌሎች ብሔረሰቦች አሁን በኦሮሞ ብሔረሰብ ውስጥ የሚገኙ ሌሎች ብሔረሰቦች አማራ 580 353 ትግራይ ትግሪኝ 15673 ቤጃ 1595

የሰፈራ ፕሮግራም መሰረት በስግሳግ 176849 በኩታ ገጥም 126953 የሚደርሱ የተለያዩ የብሔረሰብ አባላት በኦሮሞ መሃል ወለጋ ኢሉባቡርና ከፋ ሰፍረዋል ኦሮሞ የሰፈረበት መሬት በአብዛኛው ደጋማ ለም ሰፊና ሜዳማ በመሆኑ ቦታዎች ነው እያለ ይዘረዝራል አሁን የምናነሳው ይሄ በ1976 ዓ ም የተደረገ የህዝብና ቤት ቆጠራ የሚያሳይ በዚህ መጠን የተሰበጣጠረው ይሄ ዝም ብሎ መሃል ገብቶ ተሰበጣጥሮ ይኖራል ብቻ አይደለም እርስ በራሱ ይዋለዳል እርስ በራሱ ይጋባል ከዛ የሁሉም ብሔረሰብ ቁጥር በተመጣጣኝ ሁኔታ እያደገ የባህል እየተዋረሰ ቋንቋ እየተዋረሰ እየተዋሃደ ነው የመጣው ስለዚህ ነጥለህ ይሄኛው በዚህ ጊዜ መጣ ሄደ ወጣ ገባ ምትልበት አደለም ሂደው ሲያጠኑ የሚያጠኑት በተመሳሳይ ቋንቋ የሚናገር የሰፈረበት ቦታ በዛ ያለው ማን ነው ቁጥሩ አነስ የሚል የትኛው ነው የትኛው ሁለተኛ ደረጃ ቁጥር አለው ሶስተኛ ደረጃ አለው እንዴት ታስተዳድረዋለ ባህሉ ምንድን ነው ማንነቱ ምንድን ነው ምንነቱስ ምንድን ነው እያለ ዘርዝሮ የሚያጠና ሰነድ ነው ይህንን በተሰራ አገር ውስጥ በቃ በዚህ መልኩ ተሰርቷል በተሰራ ሀገር ውስጥ እንዴት ፍትህ ይመጣል እንዴት ዴሞክራሲያዊ ስርዓት ይመጣል እንዴት ሜሪት ላይ የተመሰረተ ብቃትን መሰረት ያደረገ አገር የማሳደግ እኩል የፖለቲካ ተሳትፎ የኢኮኖሚ ተሳትፎ እንዴት ይመጣል ብለህ ማሰብ በዛ ላይ የተነስተ ማሰብ ተጨማሪ የገነባ ተጨማሪ እየሰራህ የምትሄደው ስለዚህ ይሄንን የመሰለ ጥናት እና ጥናት ብቻ እኮ አይደለም በተግባርም አሁን እንዳየኸው በየብሔረሰቡ የስርዓተ ትምህርት መስጫ እየተቀረጸ ነው በቋንቋ የመማር ስራዎች ተጀምረዋል በሬዲዮ በጋዜጦች በተለያዩ ቋንቋዎች እንዲጻፉ እየተደረገ ነው ይሄን ጅምር ሁኔታ የአስተዳደር ክልሉ ሌላ ነው የማንነት ማንነትን ማሳደግ ሌላ ነው ተለያይቶ በሚገባ እየሄደ ነበረ ዶክተር አብይ እኮ አሁን በቅርቡ በኢህአደግ ጉባኤ ወቅትም ከዛም በኋላ ከዚያም በፊትም ደጋግመው አንዱ ያነሱት ይሄንን ነበር እንደምታውቀው የአስተዳደር ክልልን ከብሔረሰብ ማንነት ጋር አናደባልቅ አልቅ ነው ያሉት እነዚህ እንቁ የሆኑ ፈርጥ የኢትዮጵያ ምሁራን ቀደም ሲል አምጥተው ይሄንን ካላደረግን ከባድ ፈተና ከባድ ችግር ይገጥመናል ሪያሊቲ ይሄ ነው አሉ እነመለስ መጡና ይህን ድብልቅልቁ አወጡት አሁን ማንወጣው ፈተና ውስጥ ሀገሪቷ ከተዘፈቀች በኋላ አሁን ያለው አስተዳደር እየለፋ ያለው እነመለስ ምስቅልቅሉ ያወጡትን ከእውነት የራቀ በብዙ ተረት የተሞላ ሪቶሪክ ወደ እውነተኛው መሬት ላይ ወዳለው ሐቅ ለውጦ ኢትዮጵያ መስተጋብራዊ አንድነታቸው ያልተለያየ ከፍና ዝቅን አብረው ያሳለፉ በጋራ ሀገር የገነቡ ገዢዎች ጨቁ ናቸው ገዢዎችን በጋራ ይታገሉ ወደ ሰሜን አንድ ጊዜ ጦርነት አንድ ጊዜ ከሰሜን ወደ ደቡብ ጦርነት ሲካሄድባት የነበረች አገር ናት እንደሌላው ዓለም እና አገር ክፍል ብሎ ያለ መውሰድ ችግር ያመጣብን ጣጣ ነው እርምያስ የምትለውን ሀሳብ እንስማና ምሁራኖች በወቅቱ ይሄንን አሁን የምናነሳውን ሀሳብ ቲፔሌፍ እምቢ ብሎ በቤታዊ ዲሞክራሲ እነመለስ የብሔረሰቦችን ጥያቄ ለሆድ ብዙ ጊዜ ጠቀሸዋል ጥያቄው አልነበረም አይደለም ጥያቄው ነበረ ግን ለሁል ቁርጠት መነጽር የማዘዝ ያክል ነው የተሳሳቱት የተሳሳቱ ሀኪሞች ናቸው ሀገር አበላ ብንሰማው በጣም የተሳሳቱ ቪዲዮ እናያለን ከአስር አመት በኋላ ዘጠና ሶስት ላይ ዋት ፌል ሲያደረግ ሙራንን እንዲሁ ሰብስቦ በቤተ መንግስት ጠቅላይ ሚኒስትሩ አውርቶ ነበር አቶ መለስ ያኔ የተናገሩ ሰዎች አሉ እሱን እናዳምጥና እንመለስ ከዛለማጠቃለያም ይረዳናል በጣም ጥሩ እስ ሱራፌል ቴክኒሻላችን ከተዘጋጀ ቪዲዮውን አንድ ጊዜ አጫውተን እንመለሳለን ለእንደዚህ አይነት እስከ ዛሬም የተሰሩ ብዙ ቫሌዎች አሉ አሁን የአውሮፓን ኒኬሽን ኮሳነሳ በሀይል ተዋህደው መጡ ከዛ በኋላ የተበላሸ ከኛ መካከል እየነቀሱ አስተካከሉ እንጂ ጭራሽ ወደ ኋላ ሄደው እንዲነበርክ እንደዛ ነበርክ አላሉም ነው አለበለዚያ የብሔርን ጥያቄ እንደ ማታገያ ስታነሱት ከሚገባው በላይ አራገባችሁ ማለት ሌላ ቅራን ኢትዮጵያ ውስጥ የለም ማለት አይደለም ከፈለገ አንድ ሰው ነገ ተነስቶ የሃይማኖትን ከውስጥ ተነስቶ ላራገው ላራግበው ቢል ወደ ከፍ ደረጃ ሊደርስ ይችላል ግን አትሊስት ይሄ ለጊዜው ፎከስ አልተሰጠም ወደዛ ማልተክ ሄዳል እና የበረም ጥያቄ ከሚገባው ይሄ በኔ ፈርሽ በእኔ አይታ ነው በእናንተ ደሞ ላይሆን ይችላል እናንተ ልስና ጥሩ ነው ግን በዚህ መንገድ እንደምንመለከተው ማወቁ አይከፋ እኔ በሄራ ሰዎች ከሚገባው በላይ ሄደዋል እናንተ ከሚገባው በላይ ጉዳዩን አጋናችሁታል ወይም ወይ ተጋነነ መስሏችኋል በየሰል የተሰጠው መት ኦሮሞን እንዲሆን ዲዮንኛ እናንተ አረጋችሁት ማለት ይማል ግን በፊት ማንም ኦሮሞ የሆነ ሰው እዚህ ሊናገር ይችላል ወይም ደግሞ ሌላ ብሄር ለምሳሌ ሀራሪ እንኳን የተወሰነ ነው መቸም ሌሎች አንዳንድ ብሄሮች የደቡብ ክልል ቢሆን የአማራም ክልል ቢሆን በዚህ አሁን በምናቀው የጂኦግራፊ ክልል አእምሮ ውስጥ የተሳለ ካለ ነበረ ካለ እሱ በእውነት ምጡቅ ነበር ማለት ነው ቀድሞ ያውቋል ማለት ነው እንጂ አሁን ኦሮሚያን በዚህ ቅርጿ የሚያቆረመው አልነበረም በዚህ ቅርጿ ሁን ኦሮሚያን ካርታ ቆል ማኒፌስቴሽንስ ናቸው ብሄርተኝነትን ለማስፋፋት ያልኩት ለምንድን ነው በኋላ ይሄ ነገር እየሄደከ ላገዛዝ ሶሪ ላስተዳደር ካላስቸገረ ጥሩ የሚጠጉ የሚያስቸግር መስሎ ግን ይታየኛል ራሳቸውን ወደ ኢትዮጵያዊነት ኢትዮጵያዊነት የሚለው ደግሞ ብዙ ምስት ይቆይሱም ራሱ ኮንቴክስት ያስፈልገዋል ራሳቸውን ከደረሰባቸው የአስተዳደር በደል የፍትህ ማጣት በዛ በዛ ሊመለስ የነበረውን ነገር አሁን ራሳቸውን አይደንቲፋይ አርገው የራሴ ባንዲራ የሚሉት አገኙ የራሴ ክልል የሚሉት ራሱ ካርታውም ጭቅላታቸው ተቀርጾ የራሴ ቋንቋ የሚለውን ኦኬ ምድረውም አልተከለከለ ምናልባት ሌሎች የመሳሰሉት ነገሮች ይሄኛው ከሚገባው በላይ ያጋንንን መስሎ ስለታየኝ ለዛም ደግሞ ሬሜዲ የሰጣችሁ ስለመሰላችሁ የመጣ ኢፌክት ነው በኋላ በዚህ ቅርጹ ደግሞ እየገፋ ከሄደ አት ሰም ፖንት ላይ ደርሳል ነው የኔ ህጽጋት አይ መስሎ ነው እንጂ ይሄን ደግሞ መሆኑ ያስማማናል ካላችሁ የሚታይ ጉዳይ ነው በልዩነት እንለፈውሱ ነው እንግዲህ አዳምጠን ተመልሰናል ይሄ ቪዲዮ የቀረበው በ1993 አካባቢ የእንግዲህ ከ10 አመት በኋላ 83 ገቡ 87 ገመግስት ወጣ ከዛ በኋላ 93 ላይ የህሉና አደጋ ገሪቷን ማጋጥሞታል በሚል የዋት ለሁለት ከተሰነጠቀ በኋላ የሙራን ማወያየት ስለ ፖሊሲ ማወያየት የሚል ተመጦ በቤተ መንግሥት ውስጥ ከአዲስ አበባ ከተለያዩ የግል ዩኒቨርሲቲዎች የተውጣጡ ሙራን ሲወያዩ ግለሰቡ ያቀረበው ሪኮማንዴሽን እና እንግዲህ አሁን ዛሬ ስናየው አስራ ምናምን አመት ሆኖታል 17 16 ዓመት ሆኖታል እና ስቲል ሙራንን አሳትፉና አዲስ የሆነ ነገር ስሩ ተብሎ ወደዛ እንኳን አልተሄደም እና አጠቃላይ ይህ ታህ ምንድነው አይ በህይወት የለሚል ነገር ሰማው መሰለኝ አው ይሄ ምሁር በ ሁለት አመት ከደማ ነው ያረፈው አሁን በቅርብ ጊዜ በአዲስ አበባ ጉዳይ ከታሰሩት ሁለት ልጆች መካከል የጠበቃው ሄኖክ እና አንዱ ማይክ ነበረ ሚካኤል መላከ ከታሰሩት አንዱ ወጣት የዚህን ሰውዬ ንግግር ከሰማ በኋላ በጣም ደጋግሞ በመስማት ይገረም ስለነበረ ለኢትዮጵያ ትክክለኛ መፍትሄ የነገራቸው አልሰማ የተባለ ምሁር የሚል ውስጥ ቁጭት ስለነበረ በህይወትስ እያለ በራሱ ኢኒሽቲቭ አፈላልጎ የሚሰራበትን ቦታ አግኝቶ የአፍሪካ ቤዛ ኮሌጅ ባለቤት አቶ እስራኤል አሁንም ቪዲዮ ላይ አጠገቡ ያለው በጣም ክሎዝ ጓደኛው ስለነበረ በሱ አማካኝነት ቢሮውን የሚሰራበትን ቦታ አግኝቶ በድንገት ጽፈት ቤቱ የእቅፍ አበባ ይዞ ሄዶ ለነበረ እውቀት እና ለሀገርህ ላደረግከው ሙግት በግሌ በቃ አድናቆት ስላለኝ ብሎ እንግዲህ ከረጅም አመት በኋላ ሄዶ አመስግኖት ነበረ ከዛ ከእኔ ጋር ተነጋግረን እኔ ከእስር ቤት ከወጣሁኝ በኋላ ከአቶ እስራኤል ጋር አሁን ሚካኤል ተነጋግሮ ቀጠሯ ሲዘን በጋራ ሄደን ልናገኘው ቀጠሮ ይዘን የኔ ከእስር ቤት በኋላ ነበረ የኔ ህመም ተባብሶ ሆስፒታል ገባሁ እንግዲህ ከአራት ወር ምናምን ከሆስፒታል ቆይታ በኋላ ወጥቼ ወደዚህ ከመምጣቴ ቀደም ብሎ ሚካኤል አሁንም ቀጠሮ ሲዞ ልናገኘው በቀጠሮ ላይ ያለን ድንገት ባልተጠበቀ ሁኔታ ወደ ቤቱ ሲገባ ቤቱ አካባቢ ድንገት ኮላብስ አረገ ሞተ የሚል በጣም ልብ የሚሰብር ሰማን በጣም ያሳዝን ነበር ያው ኔ በህመም ምክንያት መሄድ አልቻልኩም ሚካኤል ግን እንደገና ቤታቸው ሄዶ ቤተሰቡንም የማጽናናት ነገር ተወጥቷል እና የሚገርም አጋጣሚ የፖለቲካችን የዛሬ ውይይት ማስታወሻነቱን ለሱ እናደርጋለን እውነት ነው ሰው ሀሳብ ነው ያነሳው የዛሬው የፖለቲካችን ፕሮግራም ማስታወሻነቱ ለሱ ልን ወደ ነጥቦቹ ኒድ ፌል ለምን አድርገ ማለት አልተቀበሉትም ከእንደገና ደግሞ በዛውን የቀጠለው በኋላ ሪኮማንዴሽኑን እናነሳለን የግላችንን መቀበል አልቻሉም እስከ ሞታቸውን አቶ መለስም ሌላውም እየወደቀም እየታየ ማለት ነው እና እንደውም መጨረሻ ላይ የሚለው እሱ ኖሪተርን ላይ እንዳንደርስ የማይቀለበስ ደረጃ ላይ እንዳንደርስ የሚል ነው ወደዛ ደርሰናል አው እንዴት ነበረ የሚለው እሱ ብቻ ሳይሆን በነገራችን ላይ ሌሎች በርካታ ምሁራን በጊዜው ይጽፉ ነበረ እኔ አሁን መዛግብቶች የተጻፉ ነገሮችን ወደኋላ ኋላ ተመልሼ ሳነብ ያሳዝን ነበረ አካል ቢኖር በዛ መተ ምረት ያወስኪድ ምንም ማስታውሰው ነገር የለም ግን አሁን ከተረዳው ነገር ተነስቼ የሚሰማ ቢሆን እንመለስ ይሄ በጣም ልባቸው የተደፈነና የራሳቸውን ጥቅም ብቻ የሚያስቡ ባይሆኑ ኢትዮጵያን ወደ እንደዚህ አይነት አደገኛ ችግር ውስጥ አትገባም ነበረ ምክንያቱም ከእውነቱ አፈንግጠ እሱም በቪዲዮ ላይ ይለዋል የብሄር ፖለቲካ ስታራምድ ብሔርተኝነትን ለማጎልበትና የፖለቲካ ኮንስቲንስ የሚባለው የፖለቲካ መሰረት ለመጣል ስትል ብሔርተኝነትን በጣም ታጦዘዋለ ከተገቢው በላይ ዛሬ ከተገቢው በላይ የምታራግቡት ብሔርተኝነት ነገ መመለስ አትችሉም ስለዚህ አታራግቡት የበለጠ መቀልበስ ነው ካራገብነው እኮ አለ ችግር ይኖራል አለ ነው ሃይማኖትም ይራገባል አሁንም ሃይማኖትንም ተነስተን ብናራግበው ተመሳሳይ ነው አደጋ ውስጥ ይከተናል ስለዚህ ለጥፋት የሚሆነውን አናራገብ ነበር የሚሉት እና መለስ የተነሱበት ዓላም አለ በሁለት ምክንያት ነው የነበራቸው አንዱና በጣም መሰረታዊ ነገር ኢትዮጵያን ለመጪው 30 40 አመት እኛ እንገዛለን የሚላቋሚዛ ነው ይዘው ነው የመጡት እነዚህ ተነጎች ዋሃቶች ይሄን ይዘው ነው የሚመጡ እነሱ ለመግዛት ደግሞ ይሄ የማካቬሊን ፍልስፍና እንዴት አድርገህ ከፋፍለህ ትገዛለህ የሚል ፕሪንሲፕል ይንነው ይዘው የመጡት ይሄን አስተሳሰብ ይሄንን ሎጂክ ነው ይዘው የመጡት እኔ ከፋፍለው መግዛት ክፋት ነው አክቹአሊ ሎጂክ አይደለም አገር እያፈረስክ ሎጂክ ልትለው አትችልም። ይሄን መመሪያ ከፋፍለው የመግዛት መመሪያ ይዘው ስለመጡ በናሬሽኑን ሰብስበው ጎጃም ጎንደር ሸዋ አሁን ይሄ በጥናቱ የተካለለውን ክልል ገና ከጫካ ሲመጡ ለዚሁ ለብሔር ፖለቲካ ጡዘት እንዲያመቻቸው ብላክ ንድ ዋይት አማራ ጠላት ነው መጥፋት አለበት ለሁላችሁም ጨቋኝ አማራ ነው የሚል የጠላትነት ስሜት ፈጥረው ስለመጡ በተለይም በሁለቱ ትልልቅ ብሔረሰቦች መካከል በአማራና በኦሮሞ መካከል በሚፈጠር ተቃርኖ ውስጥ መካከል ላይ ቆሙ ብቻ ሀገር እንገዛለን የሚል አስተሳሰብ ነው የነበራቸው ያለ ማድረግ ሲሉ የክልል ስርዓቱንም በዛ ላይ መሰረቱት ተቃርኖ ውስጥ የሚከት የትምህርት ስርዓት ውስጥ ግልጽ በሆነ መንገድ አገር በሚያፈርስ መንገድ ዛሬ ለጦርነት ዛሬ ለብጥብጥ ዛሬ መደማመጥ በማንችልበት ደረጃ መደነቋቁር እንዲፈጠር ያደረጉት 27 ዓመት ሙሉ በተለይ ወጣቱ ይሄንን ወደኋላ ነግሯቸዋል ይሄን ዛሬ ፊድ የምታደረጉትን ወጣት ይላል ይሄ ሰው ነገ መመለስ አትችሉም ኮንሲኮንስ የሚመጣው አደጋ የማይመለስ አደጋ ሊሆን ይችላል ያለ እየተባለ እየተነገራቸው ነው እንቢ ብለው በትምህርት ስርዓት ውስጥ አካተው ለተማሪዎች ፊት ሲያረጉ የነበረው ነገር በጣም አደገኛ ይሄን አስተሳሰብ እና አንዱ መሰረታይ ነገር እነሱ በስልጣን ለመቀጠል የሚሻለን ይሄ ነው ብለው ለህዋሃት የስልጣን የበላይነት የሚጠቅም ያስተዳደር ስርዓት በመዘርጋታቸው ሌላው እንዲጠባበቅ ሌላው በልዩነት ውስጥ እንዲኖር የሚያደርግ ስልት መከተላቸው በጣም መሰረታዊ የሚባለው ነገር ሁለተኛው ነገር በትክክልም በልዩነቶች ውስጥና እንዲህ ከፋፍለው በመግዛት ውጤት ውስጥ ቆመንለታል የሚሉትን ብሔረሰብ በተለየ ሁኔታ ይሄ ብሄርተኛ ስትሆን የምታመጣው ነገር አላል የኔ የበለጠ ምርጥ ነው የእኔ የተለየ ነው ምትለው ልክ በኋላ የሂትለር ውጤት በታሪክ ሁሉ ጠባሳ ሆኖ የምንሰማው ውጤት ያመጣ አደገኛ ሂደት ማለት ነው እኛና የዘር ፖለቲካ እኛና እነሱ ነው ስለዚህ ሲንጋፖር እንፈጥራለን በተለየ ሁኔታ ዋጋ ከፍለናል በተለየ ሁኔታ መጠቀም አለብን እኛ እንደኛ ነን የሚል ሌላውን ደግሞ ተጨቁንሃል ተበድልሃል የሚል ራሱን ከሀገር እንዲነጥል የበታችነት ስነ ልቦና ዴቨሎፕ እንዲያደርግ አድርገው ነው የመጡት ይሄ የእነሱን ተጠቃሚነት ለማረጋገጥ ሌላውን አደጋ ውስጥ ዝቅተኛው ስፍራ ማቆየት አለባቸው እነሱ ከፍታ ላይ መሆናቸውን ለማረጋገጥ ሌላውን ዝቅታ ውስጥ ማቆየት ነው እንደ አማራጭ ውስድ ስለዚህ ወደ ላይ ከፍ ሲሉ ይሄኛውን እየተጫኑት ነው ወደታች በዋነኛነት በብሔረሰብ ጠላትነት ያው የሚከተሉትን ፖለቲካ ጠላትነት ላይ ያረው የሚመሰረተው የብሔረሰብ ጠላትነትም አምጥተው ስለነበር ያን የብሔረሰብ ጠላትነት ለማስፈጸም እንግዲህ እንዳይኸው ነው በ1976 የህዝብና ቤት ቆጠራ በሁለቱ ብሔረሰብ መካከል የአንድ ሚሊዮን የማይሞላ ልዩነት ነው ያለው ከ1976 አሁን 2010 ላይ መተ ልዩነቱንም ታያለ ምን አይነት ኢቭን በቁጥር የሚሰራው ፖለቲካ እንዴት አስቀያሚ ፖለቲካ እንደሆነ የተጫወቱበት መንገድ የሄዱበት መንገድ አደገኛ እንደሆነ ያሳያል የህወሀት መሰረታዊ አደገኛ አካሄድ የፈጠረብን ችግር ነው ሁን ይሄ ሲባል የብሔረሰቦች ጥያቄ አልነበረም ወዘተረፈ ወደሚል ሊወስዱት ይፈልጋሉ ችግር መኖሩንማ ታውቆቆ ተለይቶ ምሁራኖችን በተግባር ወርደው አጥንተው የጥናቱን ውጤት ይዘው መተው ምላሽ ማግኘት አለበት ተብሎ እያንዳንዱ ብሔረሰብ ባህልና ቋንቋ ስለሚያድግበት ሁኔታ መንግስት በምሁራኖች በኩል ያስጠናውን ኢምፕሊመንት ለማድረግ በትምህርት ስርዓት ውስጥም በሚዲያና ኮሚኒኬሽን ውስጥም በስነ ጥበብ ውስጥም የህዝብ ለህዝብን ያየህ እንደሆነ ኢትዮጵያ የብሔረሰቦች ሀገር የብሔረሰቦች ድምር ውጤት መሆኗን የሚያሳይ የብሔረሰቦች ሙዚቃ የተስፋፋበት ነው ይሄ እየገፋ የመጣበት ጊዜ ነበር ይሄን የበለጠ አሳድገ ኢትዮጵያ የብሔረሰቦች ድምር ውጤት መሆኗን የሁሉ በዓል ሲደመር የሁሉ ባል የሁሉ ወግ የሁሉ ስርዓት የሁሉ ታሪክ ሲደመር ታሪኩ ተደምሮ የኢትዮጵያ ታሪክ የሁሉም በዓል ተደምሮ የኢትዮጵያ ባህል ከመሆኑ በቀር የአንድ ብሔረሰብ ባህል የኢትዮጵያ መገለጫ አይደለም በዚህ ድምር ውጤት ነው ወደሚለው ሄደ ምናልባትም ከ1983 በፊት እና ስር ሰደው በትምህርት ስርዓት ውስጥ ማስረጽ የሚፈልጉትን እስከሚያሰርጹ የወላይታ ህዝብ የወላይታ ህዝብ ምኑ ነው የሚለውን አስተሳሰባቸውን እስከሚረጩበት ጊዜ ድረስ እኮ አንድ የአዲስ አበባ ልጅ የወላይታ ልብስ ወላይታ ነው ብሔሩ ምናምን አይጠይቅ ለባህል ጊዜ ለብሰዋል አንድ ኢትዮጵያዊ ሴት የኦሮሞ ባህል የሚገልጹ ጨሌዎች ወይም ያለባበስ ስርዓቶች ትለብሳለች ፎቶ ቤት ሂደህ ጮጮ አዝለህ የኦሮሞ ባህል መስለ ትነሳለህ የኦሮሞ የባህል አመጋገቦች እነዚህ የኦሮሞ ናቸው ብለህ የምትተዋቸው አይደለም በፍቅር የምትመገባቸው ነው ስለዚህ ተወራርሶ አንዱ የሌላኛውን እንደጌጥ የሚያይበት የጋራ የሆነ ነገር እየተፈጠረ ያለበት እውነት ነበር መሬት ላይ የነበረው እውነት ይህንን ቀለበሱት አደገኛ ሁኔታ ተፈጠረ የማይቀለበስ ሁኔታ ላይ ደርሷል የሚል እና በዚህ የሚያምኑ ሰዎች አሉ እኔ እንደዚ አይነት ስጋት የሌለኝ ምንድን ነው በዚሁ ከቀጠለ ወደማይቀለበስበት ደረጃ ይሄዳል ምንም ጥርጥር የለውአሁን አሁን ባለው ሁኔታ አሁን ባለው ሁኔታ ግን የፖለቲካ ኤሊቱ ጋር ያለ በሽታ በመሆኑ የፖለቲካ ኤሊቱ እስከታከመ ድረስ የፖለቲካ ኤሊቱ ይሄን ከማራገብና ገር ከማፍረስ እስከ ድረስ እና የመንግስት ማመራር አሁን ያለው የመንግስት ማመራር ወደዛ ተገቢው እንደ አሁን ያነስኩት ዶክተር አብይ ከ እስከ የሚጠቅመን አደረጃጀት መስራት ያስፈልገናል የሚል በአንድ ወቅት የተናገረው ነገር አለ እሱን ነው እንደ ጊቭን የወሰድኩት እና ምን አይነት ሪኮማንዴሽን በተለይ ቤንችማርክ ብናደረገው የዚህ የብሔረሰቦች ጥናት ኢንስቲትዩትን ማርክ ብናደረግ አንድ ሁለት ሶስት ከነዚህ ከብሔረሰብ ጥናት ኢንስቲትዩት እንደ ግብአት ሊያገለግለው ይችላል ብለን የምንለውን ምናልባት አጠራር ግን አንድ ሁለት ሶስት የምትላቸው ሀሳቦች ካሉ እሱን አንስተን እንጨርስ እኔ አሁን ያለው የመንግስት አካሄድ ከመሰረቱ የአገሪቷን ችግር በሚፈልገው ደረጃ ይፈታል የሚል ነገር የለኝም

የተሻለው አማራጭ አሁንም ምንም በማሻማ መንገድ የብሔረሰቦችን ጉዳይ ይሄ ከብሔረሰብነት ጋር ከአስተዳደር ክልልና ከብሔር ማንነት ጋር በተያያዘ ኢትዮጵያ ውስጥ ያለውን ችግር ሊፈታ የሚችል አንድ ተቋም አንድ ኮሚሽን ማቋቋም ነው ከመንግስት ገለልተኛ የሆነ ከፓርቲም ከመንግስትም በአጠቃላይ ገለልተኛ የሆነ ምሁራኖች የሚሳተፉበት ሁሉን አቀፍ ምሁራኖች የሚሳተፉበት ጥናት የሚያካሄድ የምሁራን ስብስብ ይሄ የምሁራን ስብስብ ይሄ ጥናት እንግዲህ ብዙ ዓመታት አስቆጥሯል የዴሞግራፊ ለውጥ ይኖረዋል የህዝብ ብዛት ላይ ከፍተኛ ለውጥ አለው የመዋሃድ መጠኑ የመለያየት መጠኑ አሁን የደረሰበትን ሁኔታ ከግምት አስገብቶ ይሄ ግን ፕላትፎርሙ ራሱ እና በቦታው ላይ ህዝቡ ተነቅሎ ስላልሄደ ካርታው አለ ወጪው አለ ምናልባት ቁጥሩ ጨምሯል የባህል እድገት የምን እድገት ልዩነቶች ካሉ እነሱን ያያል ይሄ ብዙ ወጪና ድካም የደከመበትን ሰነድ መነሻ አድርጎ መሬት ላይ ወርዶ አጥንቶ ሪኮመንዴሽን የህዝቡን ማስተያየት ከግምት ያስገባ የፌዴራል ስርዓቱ በዚህ መንገድ ቢሻሻል አገሪቷን ይጠቅማል የአስተዳደር ስርዓቱ ይሄ ቢሆን ይጠቅማል ልክ እነዚህ በጥናት ላይ የተመሰረተ ነገር ይዘው እንደመጡትላ በጥናት ላይ ይዞ የተመሰረተ ነገር ይዞ የሚመጣ ኮሚሽን ቢቋቋም ህብረተሰቡም ገለልተኛ ለሆነው ከሁሉም አካባቢ የተውጣጡ በቂ ምሁራኖች የሚሳተፉበት እስከሆነ ምሁራኖችም የፖለቲካ ፍላጎታቸውን ይዘው የሚገቡበት ሳይሆን አገር የማዳን ተልኮ ይዘው የሚገቡበት ከሆነ ኢትዮጵያ ላይ ለውጥ ለማምጣት ይቻላል ስለዚህ በዚህ መንገድ የተሻለው ብዬ ማስበውን አሁንም ጠቅላይ ሚኒስትሩ በየቀኑ ማስተማራቸው መልካም ነው እሳቸው በየቀኑ እያስተማሩ በየቀኑ ሰዓት በተቃጣጠለበት እየሄዱ ምናምን ስለማይሆን ለዘለቄታዊ መፍትሄ አንድ ኮሚሽን ቢያቋቁሙ ሁለተኛው በዚህ ጋር አብሮ የሚሄድ ይሄን ማነሳበት ዛሬ ሁሉም የታሪክ ምሁር ነው ሁሉም የፖለቲካ ምሁር ነው የሆነው በተለይ ባለፉት ስድስት ወራት በተለይ ፖለቲካ ማያሳስር ፖለቲካ የማያስገድል ፖለቲካ ለስደት የማይዳርግ ፖለቲካ ዋጋ እንደማያስከፍል ሲረጋገጥ ሁሉም ነው ፖለቲከኛ የሆነው እውነት ለመናገር አንዳንዱ ተሳዳቢ ፖለቲከኛ እና ይሄ በተለይ የስድስት ወር ፖለቲከኛ ሆኖ የመጣው አካል እኔ ከምለው ውጭም እንዳትናገር በቃ የተለየ አስተሳሰብ እንኳን በቃ አንተ የራስህን ሀሳብ ማራመድ መብትህ እንዳልሆነ ነው የሚገምተው እና ይሄንን አቲቲዩድ ለመቀየር ሙራኖች ቦታውን ሲረከቡ አገር የተረጋጋ መልክና ሁኔታ ሲኖራት ሁላችንንም ጨምሮ እያንዳንዳችን ቦታችን እንይዛለን ወደየራሳችን የራሳችን ይወት ወደ የራሳችን ውጤት እናመጣለን ብለን ወደምናስብበት እንሰማራለን ስለዚህ እኔ ፈጠን ብሎ ኢትዮጵያ ውስጥ ታሪክ የፖለቲካ መሻሚያ መሻኮቻ መሆኑን ለማስቀረት ታሪክን ጥናትን መሰረት ያለው ነገር በሙሉ ወደ ተቋም ወደ ምሁራኖቹ መመለስ ቢቻል ጠቃሚ ይመስለኛል አያይዘው ምናልባት ባለፉት ስድስት ወራት ለመቶኛ ጊዜ ሊሆን ይችላል ማነሳው የእርቅ የሰላምና የመግባባት ኮሚሽን ሚኒስትር አደለም ያልኩት በሳቸው ስር ያለ ሚኒስትር አቋቁመው ለመንግስታዊ ስርዓቱ ሊሰራ የሚችል ነገር መሞከሩ ምንም ማለት አደለም የእርቅ የሰላምና የምግባባት ኮሚሽን አቋቁሞ ምን አይነት ቅራኔዎች ነበሩ እንዴት ይፈቱ ብሔራዊ መግባባት ያልፈጠርንባቸው ዋና ዋና አጀንዳዎች ምንድናቸው? ናቸው እንዴት ብሔራዊ መግባባት በእነዚህ ጉዳይ ላይ እንፍጠር እየተናበቡ ከዚህ ኮሚሽን ጋር የሚሰሩበትን መንግስትና ህብረተሰቡ ትብብር በማድረግ የሚሳተፍበት ማንም ጥቅጣልቃ ገብነት የወጣ ኢንስቲቱሽን ተመስርቶ ሌላውን አሁን ያለውን ችግር እየፈቱ ቢሄዱ የኔ ሀሳብ በዝርዝር ይሄን ያድርጉ ይሄን ያድርጉ ከማለት በዚህ መንገድ መፍትሄው የተሻለ ይመስለኛል የሚል ሀሳብ ነው ያለኝ ብዙ የተለየ ነገር የለኝም እንዳልኩት የብሔረሰቦ ጥናት ኢንስቲትዩትን እንደ ቤንችማርክ ቢወሰድ እንደ መነሻ ያገለግላል ብዬ ያስባለሁ ለውጡ ይሄ አምሳ መቶ ዓመት ጠቅላይ ሚኒስትሩ ላሉት ማለት ነው በመጀመሪያ ደረጃ አንዳንዶቹ የብሔረሰብ ጥናት ኢንስቲቲዩት ውስጥ የነበሩት ምሁራን በህይወት አሉ ዶክተር ሀይሉ አሉ ያሉ ይህንንም ማስታወሻውን ለህዝብ ይፋ ያረጉት ዶክተር ፍሳ አሉ ሌሎችም የተወሰኑት አሉ ስለዚህ የመጀመሪያው ስራ እንደ ምክር ሀሳብ ለለውጥ ኃይሉ ማንሳት እንፈልገው ከነዚህ ሰዎች ጋር መነጋገሩ የህይወት ምስክር ስለሆኑ የሄዱበትን መንገድ ያገኙትን ውጤት ጥናቱን እንዴት እንደሰሩ በአካል ተገናኝቶ ከነዚህ ሰዎች ጋር ልምዱን መቀመር ልምዱን መውሰድ የቅድሚያ ቅድሚያ ስራ መሆን አለበት ብዬ ነው ማስበው ይሄ በጣም የተለፋበት እንደሆነ በደንብ ያስታውቃል በጣም በጣም ተለፍቶበታል ሰው የመጀመሪያው ስራ ይሄን ነው ማስበው የቀድሞዎቹን ምሁራን አምጥቶ ነው ሁለተኛ ቅደማንተ እንዳነሳኸው በፓርቲ ሥራና በምሁራን ስራው መካከል ያለውን ልዩነትም በግልጽ ማስመር ነፃ የሆነ የምሁራን አተያይ የሚመጣበት ነገር ያ ነፃ የሆነ የምሁራን አተያይ ደግሞ በኢንስቲቱትም ይሁን በኮሚሽንም ይሁን የጥናት መካከልም ይሁን ለብቻ ተደራጅቶ በተቀመጠለት ታይም ፍሬም በዛ ጊዜ ውስጥ ጥናቱን ሰርቶ እንደተባለው ማንነትና አደረጃጀት የተለያዩ ናቸው እነዚህ ሰዎች አደረጃጀቱን ሲያጠኑ ወይም ካርታውን ሲቀርጹ መሰረታ ያደረጉት አራት ነጥቦች ናቸው ስነ ልቦና ግንኙነት ቋንቋ መልካ ምድራዊ አቀማመጥ እና አስተዳደራዊ ቅልጥፍና ነው ምናልባት ከዚህ ውጭም ሌላ ነገር ሊመጣ አይችልም ብዬ ነው ማስበው አንድ የሆነ ካርታ የሚሰራው ነገር ስነ ልቦናን ከያዘ እዛ አካባቢ ያለውን የማህበረሰቡን ቋንቋ ከያዘ መልካ ምድራዊ አስተዳደራዊ አቀማመጡን ከያዘ ለአስተዳደር ቅልጥፍና ለሰርቪስ የሚጠቅም ሆኖ ከተገኘ እንደ አዲስ አደረጃጀት ሊፈጠርበት የሚችል ይሄ ወደ ገ መንግስትም ወደ ተለያየ ቦታም ሊሄድ የሚችል ነገር ነው ስለዚህ ይሄንን ስራ ከፓርቲና የኮሚሽኑ ወይም የኢንስቲትዩት ስራ ተነጣጥሎ የሚታይበት ነገር ቢያረጉ ጠቃሚ ይመስለኛል እነዚህ ሁለት ነገሮች ከተደረጉ ዝርዝር ሁኔታው በኋላ በራሱ በተርሞ ፕሪፈረንስ ሰርተው የሚመጡት ነውና እኔም በራሴ ሪኮማንድ ማድረገው አንተ ያነሳውን ነው የሚያዳምጡ ከሆነ ምናልባትም ደግሞ በዚህ በጥናቱ ላይ የተሳተፉ ሰዎችን በግለሰብ ደረጃም አግኝተን ማናገር የምንችል ከሆነ በተለይ እንደነ ዶክተር ሀይሉ አራ አይነት ሰዎችን አግኝተን ብናናግር እነ ዶክተር ብናገኛቸው ሌሎችም ሚዲያዎች የሚዲያ ተቋማት በቅርብ የሚያገኟቸው ቢኖሩ ይሄን ነገር የበለጠ ማዳበር የበለጠ ወደ ወደ ተግባር የሚቀይርበት ነገር ማመቻቸት አስፈላጊ ይመስለኛል የዛሬው ፖለቲካችን በዚህ እናጠናቅ ስነብቱን አቅር አመሰግናለሁ እንግዲህ እንዳልከው እኔም መጽሐፉን በማነብበት ጊዜ ምናልባት የኢሜይል ወዘተረፈ የስልክ አድራሻ የተው እንደሆነ በማለት ለማየት ሞክሬ ነበረ ዶክተር ፍሳህ አስፋው ምንም ነገር ስላልተጥ በምን የት ናቸው እንዴት ነው ማግኘት ይቻላል ማግኘት አልተቻለም ያው የሁለት ሰዓት ሶስት ሰዓት ኢንተርቪያቸውን አይቻለው የፈረሰው ሚዲያ ምን ነበር ፓርቲ ሚዲያ የነበረው የቴሌቪዥን በቅርብ የፈረሰው እሱ ላይ ከአንሙቴ ከአንድ ሙቴጋ ኢንተርቪው አርገዋል ለ3 ሰዓት አ እንደዚህ ሚዲያዎች አፈላልገው እነዚህን ሙራኖች የሚያገኙቸው ቢያናግሯቸው አድራሻቸውን ብናገኝ ምን እናናግራቸዋለን ዶክተር ኃይሉ አሪያ በቅርበት እናቃቃቸዋለሁ ያው አብረንም ሰርተናል ትንሽ አሁን የጤና እክል አጋጥሟቸዋል እንደዚህ አይነት ምሁር አበወት ያሉ ብዙ ማመስገንም ያስፈልጋል ሚዲያዎች ሌሎችም አካላት በእውነት ባሉበት ሄዳችሁ ብታነጋግሩ በቅርበት ያሉ ሚዲያዎች ሳታነግሯቸው ለወቀሩ ግን ያድርገው ሌሎች ሚዲያዎች በተመሳሳይ ቢያደርጉ ጥሩ ነው የሚል ነገር አንሳለው እንግዲህ ፖለቲካችን የኢትዮጵያ ኢብየርሰቦች ጥናት ኢንስቲትዩሽን ያጠናው ጥናት በይዘቱ ምን ይመስል ነበረ በጥናቱ ምንማን ተሳተፉ የጥናቱ አውትካም ውጤቶች ዋና ዋናዎቹ ምን ይመስል ነበረ ያ ጥናት በምን ምክንያት ውጤት ላይ ሳይደርስ ቀረ ይሄ ጥናት እያለ አገሪቷን እንዴት ወደ ችግር ሄደች ደግሞ የሚለው በአንጻሩ የህወሀት ኢህደግ የተከተለው የአብዮታዊ ዲሞክራሲ መስመር ወደ እንዴት አይነት ጥፋት አገሪቷን መራት ምሁራኖቹ ያደረጉት ክርክር እና ውዝግብ ሙሁራኖችን አልሰማ ብለው ከ10 አመት በኋላ በ1994 እንደገና የገጠመው ፈተና በ1994ም አሁን አረፈደም ከዚህ በላይ ብሔረሰብን አታራግቡ ቢባሉ እምቢያሉ ከ 1 ስር ዓመት በኋላ አሁን ላይ ቆመ ደግሞ ያን የተፈጠረውን ሁኔታ ስታይ 16 ዓመት በኋላ ቆመ ስታይ እጅግ በጣም በሚያሳዝን ሁኔታ አንዱ ሌላኛውን በጭካኔ ገሎ ኪሱን ፈትሾ መታወቂያ የሚያይበት ማነው ነው ጸግረው ልውጥ ነው ብሎ ባገኘበት በድንጋይ ቀጥቅጦ በአሳፋሪ ሁኔታ የሚገልበት ዘግዝቆ የሚሰቅልበት እባካ ትግደለኝ እያለ በገጀራ አንገቱን የሚቆርጥበት ሁኔታ ተፈጥሯል በዚህ ሌብል መጨካከን ማለት ነው ያው ሲነገርም የነበረው ይሄ የዘርና ብሔረሰብ ላይ መሰረት ያደረገ ፖለቲካ ሂዶ ሂዶ እንደ ሂትለር በሰው አካል ሳሙና እየሰሩ ለመስራት ፋብሪካ እስከማቋቋም የሄደ ጭካኔ ነበረ በመጠንና በአፈጻጸም ይዘት ካልሆነ በቀር አሁን የምታየው ትሬንድ የሚያመለክትህ እሱን ነው ይሄ ተራግቦ ተራግቦ አሁንም ሲሄድ ከዚህ በላይ የተራገበ ከሄደ ምን ሊያመጣ ይችላል የሚለው መረዳት አለመቻል ሁለተኛ ተደጋግሞ የሚነሳው በአፍሪካ ብቸኛ እንዲህ አይነት ፖለቲካ አራጋቢዎች በአፍሪካ ብቻ ሳይሆን በአለም ታሪክ ውስጥም የተናቀ ፖለቲካ በማራገብ የመገንጠል ምሁራኖች የምትላቸውም አካላት በተመሳሳይ መጥተው ምሁርነን ፕሮፌሰርነት ወይም ዶክተርነት የሚል ማድረግ ተሸክሞ ወጥቶ የሚያራምዷቸው አቋሞችና የሚዘሯቸው ጥላቻዎች የሚዘገንኑ ናቸው እና የራሱ የትምህርት ሁኔታ የድጋን የደረሰው የሚለውን ለመጠየቅ የሚያስገድድ ማለት ነው ስለዚህ ቆም ብሎ በማሰብ እውነተኛ ሀገር ወዳድ ሰዎች እና አርቀው የሚያስተውሉ አካላት የኢትዮጵያን ለመታደግ የሚችሉትን ማድረግ አለባቸው ይሄ ሳይሆን ቀርቶ በመንግስት ላይ መንግስቱን እየመሩ ያሉ አካላት ላይ ዝም ብለ ተደራሪያ ጥያቄ በመከመር ብቻ የምትገፋው ከሆነ ግን ምሬት ከአቅም በላይ የሆነ ነገር ይፈጠራል ነው ህብረተሰባችን እንግዲህ ያገኘነውን እያካፈልን ለውይይት እድል መክፈት ነው የእኛ እንደ ናሙና አንስተናል በቀጣዩ በሌላ ፕሮግራም ተዘጋጅተን እንመጣለን እስከዛ አድማጅ ተመልኮቻችን ሳምንት እስከምንገናኝ ድረስ ን በቶሮንቶ ካናዳ ቅዳሜ ኖቬምበር 17 ከ3 ሰዓት ፒም ጀምሮ ኮሜዲያን መስከረም በቀለ ከአዳዲስና ወቅታዊ ቀልዶቹ ጋር እለቱን ያደምቅልናል ደራሲና ጋዜጠኛ ኤርሚያስ ለገሰ ተጋባዥ እንግዳችን ይሆናል ያለፉት 8 ዓመታት የጀርባ አጥንት በመሆን የተለየ አስተዋጽኦ ላደረጉ የቶሮንቶና አካባቢ ለሚኖሩ ኢትዮጵያውያን ልዩ የእውቅና ስነ ስርዓት ይካሄዳል የመግቢያ ዋጋ 30 ዶላር ብቻ ቦታ ሆሊ ኢክሪስት ዩክሬንያን ካዝ 515 ብሮድቪው አቨኑ ቶሮንቶ ኦንታሪዮ M4K2 N6 ለበለጠ መረጃ 647 205 24 7 ይደውሉ የኢሳት ቀን በቶሮንቶ የኢሳት ቀን በሎስ አንጀለስ ቅዳሜ ኖቨምበር 24 ከአራት ፒኤም ጀምሮ ኮሚዲያን ክበቦ ገዳ በአዲስ ወቅታዊ ቀልዶቹ ዘና እያደረገን ድምፃ ያየነው አርጋ ያመናል በለው ፕሮግራሙን ሞቅ ደመቅ ያደርገዋል ደራሲና ጋዜጠኛ ኤርምያስ ለገሰ የዕለቱ የክብር እንግዳ ነው ቦታ 5505 ዌስት ስሌፍሰን አቬኑ ሎስ አንጀለስ ካሊፎርኒያ 90056 የምግቤ ዋጋ ጣፋጭ የራት ግብዣን ጨምሮ ባለ 30 ባለ 50 ና ባለመቶ ተዘጋጅቷል የኢሳት ቀን በሎስ አንጀለስ የኢሳት ቀን በሂውስተን ቴክሳስ ቅዳሜ ኖቨምበር 17 ከ6 ፒኤም ጀምሮ ድምፃዊ መሐሪ ደገፋና ሙዚቀኛ ሰለሞን ካሳይ ዕለቱን ያደምቁታል ጋዜጠኛ ካሳውን ይልማና ጋዜጠኛ በፍቃዱ ሞረዳ እንግዶቻችን ናቸው ይሳትን ላለፉት ስምንት ዓመታት የጀርባ አጥንት በመሆን የተለያዩ አስተዋጽኦ ላደረጉ በሂውስተንና አካባቢው ለሚኖሩ ኢትዮጵያውያን ልዩ የእውቅና ሥነ ሥርዓት በኢሳት ኦፕሬሽን ሥራ አስኪያጅ አቶ ግሩም ይልማ ይካሄዳል የመግቢያ ዋጋ 25 ዶላር ብቻ ቦታ ግራንድ አፌርስ ባልሩም 9819 ቢሶኔት ስትሪት ሂውስተን ቴክሳስ 77036 ቅዳሜ ኖቨምበር 17 በይሳት ቀን አይቀርም ለበለጠ መረጃ 713 545 6731